ብዙዎቻችን ግን የሌለንን ነገር በመፈለግ ስለሆነ የምናስበው በቃ የት ከሆነ ቦታ ነው የመጣ ነው አንዳንዱ ከፈጣሪ ነው የመጣ ነው ፈጣሪ ጋር ነው እዚህ ጋር ነው አንዳንዱ ይ ከፈጣሪ አይደለም ከዝንጀሮ ኖ እሱ ምንም አይሰራልህም ምን ያደርግልሃል አሁን የትኛው ጠቃሚ ሊሆን የሚችለው ከዝንጀሮ መጣው ብለህ ከዛ ስለ መልስ ከሌለህ ምን ያደርግልሃል ያለህ ነገር ነው የሌለህን ነገር የሚያመጣልህ እንጂ ሰው የሌለውን ነገር ተጠቅሞ ያለውን ነገር ሊይዝ አይችልም እጥረት ላይ ስትፈጠር አሁን ምን ይለኝም ብለህ ነው የምትጀምረው የሌለህን ነገር ለመድረስ ተነስተመሩ ትጀምራለህ ትክክለኛ ዓላማ ግን የሚጀምረው አሁን በእጀ ላይ ምን አለ ብሎ ነው በቃ ሰዎችን አናሰለጥናቸው ሰዎች መንገዳቸውን እንዲጓዙ ከነገርናቸው መንገዳቸውን እንዲጓዙ የፈጠረላቸው ፈጣሪያቸው እንዴት እንደሚጓዙ ይነግራቸዋል ብለን ነው መንገድ ተናጋሪ ነው መንገድ መጓጓዣ ብቻ አይደለም ፓዝ በቃ ሁሉ ነገር እኮ ነግራል ትልቁ ነገር ግን ምንድነው ፓዝ ውስጥ ላይ ይዘ የገባው እግርን ብቻ ነው ወይ አምሮን ጨምር ጠፋችሁ ነው የተባለ ነበር ሶፋ ነበር ግን ያለ ሶፋም ቀርጠን ነበር ውስጥ የአዲስ ስቱዲዮችን ላይ ትንሽ ዲዛይን ለውጦች ምናምን እያካሄድ ነበር እየሞካከልን ነበር ያው የመጀመሪያው ሰሆን እሱ በሶፋ ሲቀረጽ ለመጭቶት እንዲህ ብሏሉ ቆንጆ ነው በጣም ያምራል ቀለል ያለ ነው ጅዋሉ እናመሰግናለን ከዚህ በኋላም ብዙ ነገሮች ሚስተካከሉ ይኖራሉ ልናስባል ይሻሻሉ ኤንዌስ እሱን ካነሳና ይቃል የዛሬ ገስታችን እራሳቸውን ያስተወቁ ብሩክ ይባላለው የተነሽ አፍሪካ መስራች ነው ተነሽ አፍሪካ በዋነኝነት ያው ከስሙ እንደምንረዳው ብዙ ሰው ሲሰማ የፓን አፍሪካኒዝም ሀሳብ ይመስለዋል ለአፍሪካ የሚከራከር የአፍሪካን ጥቅም የሚያስከብር የሆነ አይነት አፍሪካዊ ብቻ አላማ ያለው ይመስለዋል ግን ደግሞ በእኔ እምነት ሀገር አቀፍ አጉር አቀፍ አለም አቀፍ ከዛ ሰው አቀፍ ነው የመጨረሻው ስቴጅ እና እኛ ከፍ ብለን ለምን ከአፍሪካ ጀምር የሚል ሀሳብ ይዘን የተነሳንበት ራእይ ብለን እንጥረው ወይ ፕሮጀክት ዋና አላማው ምንድን ነው አፍሪካ ተመሳሳይ ችግር ያላት ግን የተለያየ ድንበር ያላት አህጉር ናት ተመሳሳይ ችግር ካለ ለተመሳሳይ ችግሮቻችን አንድ ዋና መፍትሄ ፈጥረንላቸው ከዛ ቀጣዩን ዓለም አቀፍ ጉዞችን አድርገን ሰው አቀፍ የሆነ ለምን እዚህ ዓለም ላይ አንከስትም የሚል ራይ ይዞ የሚንቀሳቀስ ፕሮጀክት ወይ ራይ ተነሽ አፍሪካ ይባላል እኔ ደግሞ ባለ ስንት አባላት አሉት ተነሽ አፍሪካ ብዙ አባላቶች ናቸው ያሉት ማለት በኦርጋናይዜሽን ደረጃ የተደራጀ ባይሆንም የዛሬ ስምንት ዓመት አካባቢ ከዛም ዩኒቨርሲቲ የመጀመሪያ ድግሬን ሳጠናቅቅ በአጋጣሚ የተማርኩት ነው ግን ደግሞ ሪሰርች የነበረው ሄፕኖቲክ ሬሲዝም ላይ ነው ዋናው ምንድን ነው የሀሳቡ ይዘት አፍሪካውያኖች ሀብታቸውን ከመዘረፋቸው በፊት እሳቤ ነው የተዘረፉት አንድን ሰው እሳቤውን ከዘረፍከው እንዴት ነው የማታቀውን ሀብት እንደተዘረፈም እንዳልተዘረፈም ልታቅ የምችለው እንደዚህ አይነት ቀለል ያሉ ዲቤቶች በግቢ ደረጃም ነበሩን ከዛ ጋር ተያይዞ አብረሁት የሚባል አንድ ምሽት ነበረን አብረሆት ሶስት ነገሮችን ይዛል አርት አለበት ፊሎዞፊ አለበት ሳይኮሎጂ እነዚህን በሶስቱ ጥምረት ውስጥ ላይ ከፍ ያሉ ሀሳቦችን የምናነሳበት ነበር በዛ ውስጥ ምናልባትም ከሀያ በላይ የሆኑ ሰዎች ነበሩ ያው ሪልፋኖቻችን ማለት ነው ከዛ ቀጥሎ ምንድነው እየሆነ የመጣው ተነሽ አፍሪካን ለምን ተደራጃ እናደርገውን ብለን ስናስብ አምስት የቦርድ አባላትን አቋቋም በቅርብ የነበሩ ሰዎችን እነሱን ያዝንና ምን ላይ እነስራ የሚለውን ነገር አስበን ተነሳን ስለዚህ ሁሉንም ነገር ለመለወጥ የመጀመሪያው ቅርብ ማቴሪያላችን ወይም ደግሞ ቅርቡን ነገር ከየት እንጀምር ብለን ስናስብ ከሰው ነው ከሰው ስንጀምር ደግሞ አጠገብ ካለው ከማንነት ትጀምራለህ ማንነት ላይ እየሰራው ነው ብለን ስታስብ ደግሞ ቀጥሎ ላለው ለሌላ ማንነት ሀሳብን ታስተላልፋለን እንደዛ እያለ ያው የተገለጡና ያልተገለጡ በርካታ አባላቶች እየያዝ የመጣ ማለት ነው ስለዚህ አላማው ምንድን ነው በአጠቃላይ ትንሽ አፍሪካ ተነሽ አፍሪካ

አዎ በጣም ያስቀጣል አረ ያስቀጣል ችግር ተነሽ አፍሪካ ዋና ዓላማው ምንድን ነው ብዙ ጊዜ ስለ ሰው ብዙ ሰዎች ሀሳብ ያነሳሉ ሞቲቬተሮች አሉ ፈላስፎች አሉ የጥበብ ሰዎች ደግሞ ይታያቸውን የሚናገሩበት አለም አለ ተነሽ አፍሪካ አንድ ሚዛናዊ ሀሳብ ለምን አናመጣም ይሄ ሚዛናዊ ሀሳብ መካከሉ ምንድን ነው ሰው ሲፈጠር መጀመሪያ ኦሪጂን የተደረገው ከተፈጥሮ ነው ማንም ሽ ጊዜ ሞቲቬት ሲደረግ ቢውል? ከተፈጥሮ ከተሰጠበት ሜን ኦሪጅን መልቀቅ አይችልም ስለዚህ በህይወት የመጀመሪያውን የተቀበል ከተፈጥሮ ነው ከተፈጥሮ ቀጥለን ደግሞ በአመክንዮ በመፈለግ ያዳበርናቸው ጥበቦች አሉ የሰው ልጅ ፍለጋ አለ ፈልገን ያላገኘናቸውን ደግሞ እንድናገኛቸው የምናስብበት ምናብ የሚባል ትልቅ ፓዋር አለ ስለዚህ ሰው በትክክል ራሱን መስራት የሚችለው ምን ሲሆን ነው ከተፈጥሮ የተሰጠውን ሲያምንና ሲቀበል ምንም ክርክር ያስፈልገው እንደ ሰው የተሰጠንበት ኮመን የሆነ አንተም እኔም እሱ ተመሳሳይ የሆነ የተፈጥረው ገጸ በረከት አለን። ከእሱ ላይ ተመስርተህ ማሰብ ስለቻልክ ነው ማሰብን ያወከው መራመድ የሚባልን ተፈጥሮ ያወከው እንዲራመድ ተደርጎ የተሰጠ ስብዕና ስላለ ነው ከስብዕና ከተሰጠህ ነገር ተነስተህ እሱን ሪኮግናይዝ አድርገህ ከዛ ደግሞ መፈለግ ያሉብህን መጠይቅ ያሉብህን ጥያቄዎች እየጠየቅ የምደርስበትን የራስን ሀሳብ ይዘህ ነገ ብለህ ለምታስበው ነገር ደግሞ ትልቁ ምናብህን እያስከተልክ የምትሄድበትን ሰዋዊ ጉዞ ማስመር ነው የተነሽ አፍሪካ ዋና ላማ ያ ጉዞ ስለዚህ ከየቱ ጋር ነው የሚጀምረው ያ ጉዞ ከየት ጋር ነው የሚጀምረው ከተባለ ያው ቅድም እንዳልኩት ከመነሻ ነው አሁን አንዳንድ ጊዜ እሰም አለው እና ሀሳቦች ሲነሱ የሰው ልጅ ሁሉን ነገር የማድረግ አቅም አለው ተብሎ ይታመናል በተደጋጋሚ የምንሰማው ሀሳብ ነው ሰው የሚያስፈልገው ሁሉን ነገር ማድረግ ሳይሆን እንዲያደርግ የተፈጠረበትን ጉዳይ ማድረግ ብቻ ነው ምናልባት ሁሉን ነገር እያደረገ ነው ብለን ካሰብ ነው ወደ ሁሉን ቻይነት እሳቤም ልናሳድገው እንችልና ራሱም ሰውን ኦሪጅን ልናደርገው ነው መነሻው እኔ ከምንጭ የተገኘው እንጂ እኔ ምንጭ አደለውም ከሚል ህሳቤ የሚጀምር ነው ስለዚህ አንድ ፕሮዳክትን አሁን ከመጠቀማችን በፊት የሰራውን ካምፓኒ እንዴት እንደምንጠቀም የጻፈልንን ፕሮዳክት ቡክ አይተን ነው የምንጠቀመው እኛ የተገኘንበትን አለምሳቤ ከምን ተገኘ በምን ስርዓት ውስጥ አልፈን ወዴት እንድንደርስ ተደርገን ተፈጠርን የሚለውን ነገር ከመጠይቅና ከማወቅ ይጀምራል ይሄ ደግሞ ፍልስፍና አይደለም ብዙ ሰዎች ከየት ተገኘ እንዴት ተገኘ የሚለው ጉዳይ ትልቅ ፍልስፍና ውስብስብ ነገር የሚጠይቅ ይመስላቸዋል አይደለም ግን አይደለም እስኪ አንተን አመለካከት የእኔ አመለካከት ምን መሰለ አንተ ህፃን ነበርክ የመጀመሪያ ነገር መወለድ የሚባል ነገር አለ ሲወለዱ ነው እንጂ የምታየው አንተ እንደተወለድ አዎ አደለ አንተ የተወለድክባትን ያችን ሞመንት ሰው ሁሉ ነገር በእውቀት ዲስከቨር የሚደረግ አይደለም ማለት ነው አንዳንዱ ነገር አንተን የመሰሉ በአንተ ማነት ውስጥ ያሉ ሰዎችን ኤክስፔሪንስ አይተህ እኔም በዚህ ነገር መጣው ብላ የምትቀበለው ኮመን ሪያሊቲ ነው አደለ ስለዚህ ለምድነ የመጣሁት ብለ ስትጠይቅ አሁን ላይ ልናስብ የምንችለው አሁን ባለንበት ህሳቤ ልክ ነው አሁን የተሰጠን አለም አሁን የተሰጠንን መረጃ ልክ ነው የሰው ልጅ የመጀመሪያው ኖማዲክ ነው ተብሎ ይታሰባል ዘላን ነው ተብሎ ይታሰባል ግን እኮ ዘላን አልነበረም የተሰጠውን በጠገቡ ያለው እና የኖረው ፍራፍሬ ነበረ አደን ነበረ ትራንስፖርት አልነበረም ልብስ የሚባል ዲስካቨሪ አልነበረም ያልነበረውን አልተጠቀመም። ያልነበረው እስኪሰራና እስኪመጣ ድረስ ግን የነበረውን እየተጠቀመ የቀጠለ ፍጥረት ነው ከየት ተገኘው ማለት ምን ማለት ነው አሁን ያለውን ነገር እየተጠቀምክ ነው ወይ ነው ብሩክ እንደ ብሩክ አሁን ያለው ሌላ ትልቅ ነገር አያስፈልግም ብዙዎቻችን ግን የሌለንን ነገር በመፈለግ ስለሆነ የምናስበው በቃ የትጋ ከሆነ ቦታ ነው የመጣ ነው አንዳንዱ ከፈጣሪ ነው የመጣ ነው ፈጣሪ ጋር ነው እዚህ ጋር ነው አንዳንዱ አይ ከፈጣሪ አይደለም ከዝንጀሮ ነው ኖ እሱ ምንም አይሰራልህም ምን ያደርግልሃል አሁን የትኛው ጠቃሚ ሊሆን የሚችለው ከዝንጀሮ መጣው ብለህ ከዛ ስለ መልስ ከሌለ ምን ያደርግልሃል ስለዚህ ከየት ነው የመጣውት ነው የምትለው ወይስ ጭራሽ እሱ ጥያቄ ማተራረቅ ነው ከየት ነው የመጣው ከየት ነው የመጣህበትን ማወቅ አለብህ ሰው ተፈጥረህ ነው የመጣው አደለም አደለ መፈጠሩን ያመነ ሰው ፈጣሪ እንዳለ ማመን አለበት ከተፈጠረ ተፈጥሮ ያለው ባልከበ በዛው ቅጽበት ፈጣሪ ያለ ብለሃል ወቀ ስለተፈጠርኩኝ ፈጣሪ አለ። ግን እሱ ደግሞ ሌላ ምን ሰዎች ጋር ምን ጥያቄ ያነሳል ፈጣሪውን ማንፈጠረው የሚሉት ማለት ፈጣሪውን ፈጣሪው አሁን ፈጣሪውን ማንፈጠረው የሚለው ጥያቄ ትልቁ የሚወርቅበት ምን ላይ ፈጣሪ ካልክ በኋላ ምን ፈጠረው ማለት በዛው ሎጂክ እኛም ተፈጠር ማለት አንችልም አንተፈጣሪ አይደለም በሱ አገላለጥ እኮ አሁን ፈጣሪ ተባል አደለም ፈጣሪ ብለ ስሙን ኒህም ያረከው ማንፈጠረው አትለው አይ እኔ ተፈጣሪ ከሆንኩኝና እኔ ፈጣሪ ካስፈለገኝ እኔን ከፈጠረኝ ነገር በላይ ማኑ ከኔ በላይ እኔን የፈጠረኝ ነገር ነው ፈጣሪ የሚያስፈልገው ምክንያቱም እኔ እንድኖር የፈጥረኝ ነገር ካስፈለገ እኔን እንድኖር የሚያደረገኝ ነገር ደግሞ ከኔ በላይ የፈጥሮ ነገር ሊያስፈልገው ነው ማለት ነው ያንን ነው ያልኩህ ቅድም ውስብስብ እውቀት አደለም የተፈጠርንበትም ያልኩህ አንተ የፈጠረህን ስርዓት ካወክና በፈጠረ ስርዓት ውስጥ መኖር ነው እንጂ ያንተ ሪስፖንሲቢሊቲ የፈጠረህ ማንፈጠረው የፈጠረ ከየት መጣ ብለህ የመጠየቅን ሀላፊነት አልተሰጠህም ያንን ስቴትም በሰው ውስጥ ላይ እንዲኖር አልተፈቀደም ያልተፈቀደልን ትልቁን ሀሳብ ስላነሳህ ብቻ ወደሆነ ትልቅ ጉዳይ ትደርሳለህ ማለት አይደለም ሰው በሰው አቅም ተፈጠረ በሰው ምናብ ልክ የሚኖር ሰዊ ሀሳብ ያለው እውቀቱ በሰው የእውቀት ልክ ብቻ የተገደበ ነው የጀመርኩበትም ትልቅ ምክንያት ይኛው ይመስለኛል በሰው እውቀት ልክ ብቻ የተገደበ ስትል ከምንጋ ኮምፔር እያደረግከው ነው ገደብ ያበጀህለት በምን ዙሪያ ነው ሰው በሰው ልክ ስትል አሁንም ሰውን ነው እንደ ሪፈረንስ እየተጠቀምክ ያለው በሰው ልክ ስል ሌላ ሰው ሳይሆን ሰው ሰው የሆነበት የስብህና ሚዛ እሱኛው አለ አደለ አሁን አንዳንዱን ነገር እናየዋለን እንሰማዋለን እናደምጠዋለን ከዛ ደግሞ እናስበዋለን እናሰላስለዋለን ኮ የተፈቀደ ነው ማንኛውም ሰው ጋር አለ በዚህ ልክ የምንኖራቸው ኖሮዎች እየኖር ከዛ ደግሞ መጠይቅ የሚባል ነገር አለ ጥያቄውንም እየጠየቅን እናልፋል የህይወት ፓዙ መጠየቅ መልስ የሌለውም ነገር እየጠየቅ ልትኖርኮ ትችላለን ብታገኝለትም ባታገኝለትም ግን ከዋና ጭብጣችን እንዳንለቅ የተነሽ አፍሪካ ዋነኛ ሀሳብ ይህኛውን ፊሎዞፊካል ጉዞ ማሰብ ሳይሆን አሁን ሰው ብለን ያገኘ ነው ሰው አለ እዚህ ጋር ጎረቤት ጋር የምታየው እኔን የምታየኝ ብዙ ፕሮፌሽን ኖሮት ከዚህም ከዚያም የሚሯሯጠው የሰው ዘር አለ ያ የሰው ዘር የተሰጠውን የመጨረሻውን አቅሙን የሚጠቀምበት ይሄ መገነጢ እንዴት ነው ማውጣት የሚቻለው የሚለውን መመለስ ነው ኦኬ እሱ ልናደርግ የምንችለው አሁን አይተ ከሆነ ማንም ሰው ስኬትን ይፈልጋል ታላቅ መሆንን ይፈልጋል ግን በምንድነው ታላቅ የምትሆነ ውስጥለው እጁ ላይ ሶፍት ስኪል የለም በዚህ ብሎ ሊያስረዳ የሚችል ነገር የለም አንደኛው ትልቅ መሆንን መፈለግና ትልቅነት የሚፈልገውን ነገር ዲማርኬሽን በማበጀት ነው የሰው ልጅ በተፈጥሮ ለራሱ የተሻለውን ነገር የመምረጥ ችግር የለበትም ለራስ አያሳንሱ ነው ግን ደግሞ ለራስ ሲጉርስ አላሳንሰውም ብለ የምታስበውን ያንን ትልቁን ነገር ለመድረስ ስትነሳ የሚያደርስ ትራንስፖርቴሽን የቱ ነው ነው ይህ ካልተጠየቀ ምንድነው የሚሆነው ተራጫጫታ ነው የሚሆነው ሰውዙ በምንድነው እዛ ጋር የምትደርሰው ነው ኦኬ ትልቅ ልማለ ትልቅ ራይ አለህ የሚታይ ትልቅ የሆነ ከተማ አለ የምትደርስበት ትልቅ የሆነ ሐሳብ አለ ይሄ ሁሉ በአንተ ውስጥ የተፈጠረው ምስል አሁን ካለህበት እስከሚታይ ምስል ለመድረስ የምታደርገው ጉዞ በምን ሂደት ውስጥ ያለፈ ነው የሚለውን ጥያቄ መመለስ ነው እሱን ለመመለስ ደግሞ የሚገርምህ ነገር እኔ ስልጠና ሰልጥ የሚሰጠው ጉዳይ አይደለም እኔ አስብልህ እኔ መንገድህን አሳይች አንተ የምትጓዝ ከሆነ ለአንተ ለማሰብ የተፈጠረው ተፈጥሮ አያስፈልግህም ነበር ጅስት ምን ማድረግ ነው የመጀመሪያዋን እሳት መጫር የእናንተ ቅራቸው የመጀመሪያ ነሳት መጫል ነው የመጀመሪያ ሰው የሚያስብ ተፈጥሮ እንደሆነ ማስረዳት ምን እንደሚያስብ ግን መወሰን የኔ ድርሻ ሊሆን አይችልም ምን እንደሚያስብ ሰውን የምትወስንለት ከሆነ በአንተ ሀሳብ በአንተ የስኬት ትርጉም በአንተ የራይ ትርጉም አሁን እንኳን እየተነጋገር ነው ባለው ሀሳብ ልክ ይሄ ነው ሀሳብ ይህን የምትለው ከሆነ የማሰብ ተፈጥሮውን እየቀማው ነው እንጂ ኤክስፖር ሸር እያደረግከው አደለም እውቀት እየጫንክበት አደለም ሀሳብ እያካፈልከው አደለም ግን ምንድን ነው ትንሽ ሞተሩን ስንታንቀሳቅሰው ቢያንስ የማይንቀሳቀስ ከሆነ የሚንቀሳቀስ ተፈጥሮ በጠገቡ እንዳለ እንዲመለከት ማድረግና መንቀሳቀሱን አበርትቶ እንዲቀጥል ማድረግ ነው ስለዚህ እነዚህን ህብረተሰብ አካላት እንዴት ነው የምታገኟቸው እንዴት ነው ታርጌት የምታደረጓቸው እስካሁን እስከ ምን ያህል ሰው ጋር ኢንተራክት አድርጋችሁ ምን ምን አይነት ፊድባኮች አግኝታቸው በጣም ጥሩ ጥያቄ እኔ ብዙ ጊዜ የነበረ ቆይታ የሚዲያ ቆይታ አልነበረም አርሶ አደሩን የማገኘት እድል ነበረኝ እና አንድ ያጋጠመኝ አንድ አርሶ አደር በአጋጣሚ አንድ የግብርና ባለሙያ ወደ አካባቢያቸው ይላካል የተላከው የግብርና ባለሙያ ዘመናዊ ግብርናን ለማስፋፋት የሚጠቅሙ ስልጠናዎችን ይሰጣቸዋል ምንድን ነበር ሲያደርጉ የነበሩት ረጅም ጉድጓድ ቆፍረው የከብቶችን ፍግ አመዶችን በሙሉ በመሰብሰብ እዛ ቦታ ላይ ካከማችሁ በኋላ አውጥተው ከረጅም ጊዜ በኋላ እርሻቸው ላይ ከተጠቀሙት ማዳበ ይሆን ይነግራቸዋል ይሄ ሰውዬ እዛ ቦታ ሄዶ ይህንን ቀ ከተናገረ በኋላ የኤክስፔሪንስ ሙሉ በሙሉ ጠፋ ከዛ በፊት ግን ነበረ እንዴት ነበረ ብዬ ስጠይቃቸው ያው ነበረ ፍጉም ነበረ የምንደፋበት ሌላ ቦታ ስለሌለን ወስደን እርሻው ላይ እንደፋው ነበር ከዛ ዲፎልት ሲኖሩት ጥቅሙን እየኖሩት ነበረ ግን እንደኛ ኑሩ የሚለው ሀሳብ ሲጨመርባቸው እንዳንተ አልኖርም የሚል ተፈጥሯቸው የሚጠቅማቸውን ነገር እንዲያቆሙ አደረጋቸው ሰው የዚህ ዓለም ትልቁ በሽታ የታላላቅ ጦርነቶች የታላላቅ ውድቀቶች የድህነት የየትኛውም አይነት ኔጌቲቭ ተውት ምንጭ ምንድን ነው በእኔ ልክ ካልሆነ በአንተ ልክ ይህን ነገር አታደርግም ተብሎ የሚታሰብ ሀሳብ ነው ሌላ አንድ ነገር ልጨምርልህ በአጋጣሚ ወደ አንድ አርሶ አደር ቤት የዶክመንተሪ ስራ ለመስራት እንዲሁ በርኩበት አጋጣሚ እንደው ይህንም መሬት በአመት ሁለት ጊዜ ከምጠብቁ ሶስትም አራትም አምስት ጊዜ ምኮ ብታደርጉት አንደኛ ውሃ ማቆር ብትሰሩ ይህንን የማውቃውን ነገር በሙሉ ብላ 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 ነግረዋለሁ ሰውየው ራሱን እየነቀነቀ ነቀነቀ ተደምጠኛ የሚገርም እኮ ነው እናንተ ሀተሚዎች የምታውቁት እውቀት እዚህ ግባ የማይባል እውቀት እኮ እንዲ ነገር ምን እናቃለን ምናምን ላይ ደግሞ የሰጠውትን እውቀት የተቀበለ ይመስሉ በጣም እንገት ቡና ከጠጣም በኋላ ወደ ጓሮ ወይም ደግሞ ከቤት ጀርባ ወዳለው መስክ ዞር ስል ስነግረው የነበርኩትን በሙሉ ሰርቶታል ሰርቶት ነው እየሰማኝ እንዴት ሳያቋርጥ አይቀር ለምን እዚህ አለ አላለኝም ለምንድን ነው እስኪ ለምመሰለ አልተማረም አላወቀም አላሰበም ብለን የምናስበው ማህበረሰብ ባደረገው ነገር እንኳን ያልገባው ጥቂት ነገር እንዳለ ለማወቅ ያደረገውን ነገር ደብቆ የሚኖር ተጨማሪ መረጃ ለማግኘት ተጨማሪ መረጃ ለማግኘት በሱ በሱ ሀሳብ ልክ የተደረገውን ነገር ይይዝብሃል ከዛ በኋላ አንተ ምን አዲስ ነገር እንዳለ ይጠይቃል ነገርህ እንዳይቋረጥ ደግሞ እሱ ማድረጉን ሳይነግር አንተ እንዲያደርግ የፈለግከውን ነገር ይሰምሃል የህይወቱን ምላሽ ግን የሚሰጥህ በድርጊት ውስጥ ነው ስለዚህ ምን ተማርኩ መሰለ የትኛውም ሀሳብ ወደ ህይወታችን ውስጥ ሲመጣ ለመስማት የፈቀደ ማንነት ከዛ ደግሞ ለሰማነው ነገር ምላሹን መስጠት ያለብን በሌላ ሐሳብ ሳይሆን ቢያንስ እጃችን ላይ ባለ ጥቂት ድርጊት መሆኑ ገባኝ ሶ ዓላማ አላማ ምንድነው በነፃ ሜዳ ትምህርት ቤት ሳይገባ የሐሳብ ሳይበየድ የሐሳብ አጥር ሳይበጅለት በራሱ እውቀት በራሱ ፍለጋ ህይወት እንዴት ነሽ ወዴት ነሽ እያለ የጠየቀውን የተማረውን የማህበረሰብ ክፍል ያንን እውቀት ሳይንቲፊክ የሆነ መልካሲይዞ ወደ ህዝብ ማድረስ ነው በዚህ ጉዞ ውስጥ ላይ እንደዚህ እየሰራንበት የመጣንበት ሁኔታ ነው ያለው ደስ ይላል ሳይንቲፊክ ስታደርጉት ግን ለምሳሌ አሁን ብዙ ሳይንቲፊክ የሚደረጉ ነገሮች ጀነራሊ ስፒኪንግ ከውጭ የሚመጡ ነገሮች ናቸው አብዛኛው ለምሳሌ ማዳበሪያ ብትለው እኛ አደለን የምንሰራው ከውጭ ኢምፖርት እያስደረግን ነው እነዛን ነገሮች ደግሞ ማዳበሪያው እንደ ነው ግን ሌሎች ሳይንቲፊክ ኤክስፐሪመንቶች በብዛት የሚሰሩት በምዕራቡ አለም ነው እና እኛ ጋር መጥተው ከእኛ ጋር ለማዋሃድ ስትሞክር ቅድም ያልከውን ነገር አይፈጥርም እንቢ ላይ ል ይችላል ያንን ነገር ስትሰጠው ለምሳሌ ማዳበሪያ ስትሰጠው ይምርት ያምርታል ምናም ስትለው ያገበሬ ተቀብሎ ምን እንደሚያመጣ ኮንሲኮንሱን ሳያውቀው እርሻው ላይ ሊበትኑ ይችላል እንዴት ነው እንደዚህ አይነት ነገሮችን ሳይንቲፊክ ሳይንሱን ከኛ ማህበረሰብ አናውራር ዘቤ አንድ ላይ አርጋችሁ እንት የምትሉት የጠፋብንም ነገር እሱ ይመስለኛል ስለ አንድ ነገር ትክክለኛው ያልተበረዘውን ፍሬም ለማወቅ ከታሰበ እኔ አንድ ነገር ሳስብ ሁልጊዜ የምጠይቀው እን ነው የመጀመሪያው ሰው በሆን ይህን ሀሳብ እንዴት ላስበው ይችል ይሆናል ብዬ ነው የምጠይቀው። የሳይንሱ ጉዞ ወደ እኛ ሀገር ሲመጣ የተበላሸበት አሁን እኮ ትሬኒንግ ትክክል እኮ ነው ለሰው ማሰልጠን ሀሳብ ማጋራት ትክክል ነው ኤክስፔሪንስ ማምጣት ትክክል ነው ከውጭ ያሉ ተሞክሮዎችን ወደ ሀገር ውስጥ ማስገባት ትክክል ነው የት የተሳሳት ነው ነገሮቹን ካስገባን በኋላ እኛስ ብለን ነው ማሰብ የለመድ ነው እንጂ እኛስ ብለን ካሰብን በኋላ አይደለም ነገሮቹን የምናስገባቸው አንተ ማንነትን አስበ ከጨረስክ በኋላ ለማንነት የሚመጥነውን ማምጣት ማንበብ ማወቅ መፈለግና የሆነ ነገር ከመጣ በኋላ ያንን ነገር እንዴት አድርጌ አስተካክዬ አጣመሜ ከራሴ ጋር አስታርቃለሁ ብሎ ማሰብ ለየቅል ናቸው ማዳበሪያው ይመጣል ከመጣ በኋላ የሆኑ የግብርና አመራሮች ይወርዳሉ እንዴት አድርገን ከዚህ ከቀይ አፈር ጋር እናግባባው ስልጠናው ይመጣል እንዴት አድርገን በኢትዮጵያ ሁኔታ ላይ እንቀይረው ለዛ ነው አይተ ከሆነ አሁን ብዙ ጊዜ ሀሳቦቻችንን ስናካፍል የሚመስሉት በአጠቃላይ የመጡበትን ኤሪያ ነው ከዛ መጨረሻ አካልትሬሽን ነው የሚሆኑት የባህል ወረራ ነው ነገሩን ሁሉ ቀይረውት መሆን ካለባቸው እይታዎች ወጥተው የሚጠቅሙ ናቸው ሲመጡ የሚጎዱ ሆነው ነው የሚያርፉት ስለዚህ የመጀመሪያው ሰው ብንሆን እኛ ይህን ነገር ለማድረግ የመጀመሪያ እድል ቢሰጠን እንዴት ነው ልናደርግ የምንችለው ስለዚህ አሃ እኔ የመጀመሪያ ሰው በሆን ይህንን ይህንን ነገር አደርገዋለሁ እሱ ሊስት አድርጎ መያዝ ሌሎች ሳሁን ያደረጉት እንዴት አደረጉት ብለት ይዛለ ከዛ አንተ ባደረግከውና ሌሎች ባደረጉት መካከል ያለውን የድርጊት ርቀት ትመለከታለህ እሱን ዳራ ማጥበብ የሌሎችን እውቀት መዋስ ይባላል ከዚህ በተቃራኒ ያለው ግን ሐሳቦችን በማያስብ ማንነት ላይ የመጫንና የመሸከም ድርጊት ብቻ ነው ብዙ ጊዜ ከሆነ የማንጠቀምበትን ነገር ነው ተሸክመን የምንዞረው ምን ያደርጋል ለምሳሌ ምን አይነት ነገሮች ናቸው ብዙ ጊዜ ይሄ በተለይ ማንበብ ማንበብሰው ያደርጋል የሚሉ ሰዎች ጋር ስ ብዙ ጊዜ እንደዚህ አይነት ሚስቴክ አለ ጅስት ስላነበብክ ብቻ ዩላሃብ የተሻለ ላይፍ ስታይል የተሻለ ሰው ትሆናለ ማለት አለ የምታነበውን ነገር ማወቅ አለብ በሚል መስ ከእሱ ጋር እያይዘን ነገር ያ ኮንሴፕት አዎ እሱ ነው ምን መሰለ ሁሉን ነገር ፕሮሞት የሚደረግብን እኛ ሰዎች ላይ አሁን ያነሳት አንዲት ደስ የምትል ቃል የተሻለ ህይወት አይ የመጀመሪያ የሚሰጥ ፕሮጀክት የተሻለ ህይወት ኢማጂን የምታደረገው ማንበብ ሙሉ ሰው ያደርጋል ማንበብን አይደለም ሙሉ ሰው መሆን የመጨረሻ ላስት ፕሮዳክቱን በአእምሮ እንድታጣጥም ከተደረከ በኋላ ነው ሂደቱ የሚሰጥህ እንጂ ሂደቱን አጣጥም አደለም ውጤቱ ላይ የምደርሰው እሱ ምን ይጎዳሃል የአንድ ነገር ውጤቱ ሳይሆን ሰውን የሚቀይረው ወደ ውጤቱ ለመድረስ የሚሄድበት የመንገዱ ጉልበት ነው የመንገዱን ጉልበት እንዳትሄድ በተደረክበት ምክንያቶች ሁሉ ያንተን የህይወትን የጉዞውን መስመር እያጣመምክ ነው የምትሄደው አንድ ጊዜ ምን አጋጣሚ መሰለዚህ መገናኛ አካባቢ አንድ ልጅ ወደኔ የመጣና ወንድሜ በጣም ህይወትን የሚቀይር አንድ ጉዳይ ለነግር አለ እና ህይወትን የሚቀይር አይ እና ህይወቴን የሚቀይር ጉዳይ ልትነግረኝ ነው በጣም ደስ ይለኛል ቡና እየጠጣ እናውራ እሺ በድንገት እሱ እያወራኝ ሌላ አንድ ተጨማሪ ሰው መጣ ማለት የሚመስልህ መገጣጠም ነው የሚመስልህ ድንገት አይገርምህ በድንገት እኮ ነው የመጣው በቃ ያንተ ህይወትማ ሊለወጥ ነው ምልክቱ ነው አለኝ አይ ምልክቱ ከሆነ ብለ ደግሞ ሳያዊ የሚያምኑ ብጽዋን ናቸው አልኩኝና መቀመጤን አበዛው ተቀመጠ ሁለተኛውም ልጅ መጣ መቶ እስኪ የተሻለ ህይወት ትፈልጋለሁ እንደም እስኪ የተሻለ የምትለውን የሚል ጥያቄ አስከተልኩ ጥሩ መኪና እንዲኖር ትፈልጋለ ጥሩ መኪና ካለ በኋላ ጥሩ ቤት እንዲኖር ጥሩ ትዳር ጥሩ የምትላቸው ነገሮች በሙሉ ያንተ እንዲሆን ትፈልጋለ ጠየቅ ይው ጥሩ መኪና ሲልክ አእምሮ ውስጥ ላይ የሚደረደሩ የመኪና ድርድሮች ተዋጠ ጥሩ ትዳር ሲልህ በ ኢትዮጵያ ደግሞ የቆንጆ ችግር የለባትም እነዚህ ቆንጆ ረጅም አጭር ጠይም ጥቁር የቆንጆ ምስሎቹ በሙሉ አንተ ውስጥ ታጭቀው ከጨረሱ በኋላ ትፈልጋለህ ነው ያለ ኦኬ እሺ አልኩት እነሱ ነገሮች እኔም ሰሆነ እፈልጋለሁ ግን መኪና ሳይፈጠር በፊት ቢሆን እኔን ያገኘ የምልሰጠኝ ትችላለ አሪፍ ጋሪ ጋሪ ሳይፈጠር በፊት ቆንጆ ፈረስ ቆንጆ ፈረስወይም ወቅት ትበላለ ወይም የሚገርም ወቅት ትበላለ ስለዚህ የህይወትህን አቅጣጫ ለመቀየር ከተባለ ህይወት የተጀመረችው ከፈረስ ወይ ከጋሪ ከእንትን በኋላ አይደለም በፈረስም ዘመን አለች በጋሪም ዘመን አለች በወክም ዘመን አለች በጋሪዮሽም ዘመን አለች ስለዚህ በጋሪዎሽ ዘመን ቀድማ የነበረችን ህይወት ሲያወራህ በጣም አብዴት ሆኖ የሆነ የመጣ ላስት ፕሮዳክት የሆነች አንዲት ቁስ ጠቅሶ ነው ስለዚህ አንተ ምን ልታደርግ ነው እንዴት እንደምትሮጥ አታቅም ለምን እንደምትሮጥ አታቅም በምን እንደምትሮጥ አታቅም ፊት ላይ ምስላል ከሆነ ውሻ እንደዚህ ስጋ በልጅነታችሁ ተጫውታችሁ የምታቆቆ ውሾች ነበሩኝና እንዲህ ያደርግላችኋል እስከምንም ርቀት ድረስ ስጋውን ከፍ አድርገው ውሻው ይዘላል ስጋውን ያሳዩሃል ሙሉ ሰው ያደርጋል ስጋውን ያሳዩሃል የተሻለ ህይወት ስጋውን ያሳዩሃል የስኬት የመጨረሻ ግብ ስጋውን ያሳዩሃል ትልቁ ያንተነት ከዛ በተጠጋ ቁጥር ስጋውን ያረቁታል ከፍ ያረጉታል ከፍ ያረጉታል አንተ ደግሞ የምዘለው የመዝለል አቅምህን ብቻ ሳይሆን የስጋው ምስል በአእምሮ ልክ የተቀመጠበትን ያክል ነው የሚዘለው ስለዚህ የዝላይህን ጩኸት የሸጡት ይኖራሉ መጥፎ ነገር ነው እንደ ያህል በምን ያህል መጠን ውሻው መዝደር የተለማመደ ይመስለኛል አው እኮ አሁን ለምሳሌ አንተ መኪና ትፈልጋለሁ ወይ ሲሉ አ ፈልጋለሁ ብለ የሚያምር መኪና ለራስ መመኘት ምን ችግር አለ ኦኬ ሶሳይቲ አሁን ካፒታሊስት ሶሳይቲ ስለሆነ አሁን ባለንበት የሰው ልጅ ያነኗር ሁኔታ ሳምባት መኪናዋን ቺስ ሞተር ትገዜ ኦር በግርም ብዙ ልትሄድ ትችላለ ገብቷል ግን አላማ ማስቀመጥ ወደፊት ያንን ነገር አደርጋሉ ብለ ማስቀመጡ ምን ችግር አለው ችግር የለውም ችግር ያለው ሳይሆን ኔ ሀሳብ አላማ የሚቀመጠው እኔ ያለኝ ነገር ላይ ነው እንጂ እጥረቴ ላይ ዓላማ ይን አላስቀምጥም ስለዚህ እሱን ሀሳብ በደን አስረዳ አዎ እጥረት ላይ አላማ ማስቀመጥና ያለህ ነገር ላይ አላማ ማስቀመጥ የተለያዩ ናቸው ያለህ ነገር ነው የሌለህን ነገር የሚያመጣልህ እንጂ ሰው የሌለውን ነገር ተጠቅሞ ያለውን ነገር ሊይዝ አይችልም እጥረት ላይ ስትፈጥር አሁን ምን የለኝም ብለህ ነው የምትጀምረው የሌለህን ነገር ለመድረስ ተነስተመሮት ትጀምራለህ ትክክለኛ ዓላማ ግን የሚጀምረው አሁን በእጄ ላይ ምን አለ ብሎ ነው በቃ የተነሻ አፍሪካ ነው አሁን ምን እያደረግኩ ነው አሁን ምንድን ነው እያደረግኩ ያለሁት ጉጉት ፖድካስት ጋር ቁጭ ብዬ ሀሳብ እያወራሁ ነው ያለሁት ሀሳቤ ለሚገዙ ሰዎች በተሻለኛ አቅምና በምችለው መልኩ ለመሸጥ የተፍገመገምኩ ነው እጄ ላይ ያሉ ይሄን ነው ይችን እጄ ላይ ያለችውን ነገር በሚገባ መጠቀም አእምሮ ውስጥ ላይ ካለ ነገ የሚፈጠር ትልቅ የሆነ ስቱዲዮ መገንባት ትንሽ አፍሪካን የአፍሪካ ብራንድ ማድረግ ከዛ ያለፈ ነው ይህንን በሚገባ ከተጠቀምኩት ያኛው ዲፎልት ነው ባላገባሽ ሴት ከዛ ቀጥላ ለባሏ ጋር የተኛ ሴት ድንገት ብታረግዝ ማለት ነው ወየ ወየው እሪ ሪ ሪ አትልም ኤክስፔክትድ ነው ስለዚህ አሁን የምኖረው ኖሮ የምኖርበት የኔ የህይወት እይታ ልክ ነገ የሚመጣውን ውጤት ይወስናል እንጂ አሁኔን ነገ በሚባል የምን አብይታ ያልታወቁ ቀናቶች ያልታወቁ እጀ ላይ ያልገቡ እውነቶች አጭቄው እንድቆይ ወይም ደግሞ በዛ አይነት ሁኔታ መመላለስ አላማ ወይም ህልም ማስቀመጥ ነው ብዬ አላም ነው ስለዚህ እንደው ምንድን ነው የምለው እኔ ህልም ምንድን ነው ስባል አሁን እያደረግኩ ያለሁት ይልል ሜ በ አሁን ልብስ ስፌት እየሰፋ አንድ ሰው ነገ አሁን ልብስ ስፌት ነው የምሰፋው ግን አላማ አይደለም አላማ ምንድን ነው ጋዜጠኛ መሆን የጋዜጠኝነት ፓኬጁ ምንድን ነው መረጃ ማቀባበል መረጃ መተንተን አደለ እሱ ጋር ልብስ ሊያሰፉ ስንት ሰዎች ይመጣሉ ብዙ ሰዎች ምን አይነት መረጃ ሊሸጥ ይችላል የፋሽን መረጃ ይህ አሁንም ፋሽን ጆርናሊስት የመሆን እድል በእጁ ላይ አለ ባለበት አሁን በምትኖርበት ሁኔታ የምትፈልገውን ነገር ከስተሜ ማድረግ ጥበብ ነው እንጂ ህልም የሚባለው ካለ ነገር የራቀ የሆነ አይነት ምስል አስቀምጠ መጓዝ እሱ አላማም ህልምም ሊሆን አይችልም ስለዚህ በእንትናት ማማ ማለት ነው እንደባለው ፎርካስት አድርገ የሆነ ነገር ነ ማኒፌስቴሽን የሚባለው እሷ ተስማ ማለት ነው ማኒፌስቴሽን አሁን ለምሳሌ የሰው ልጅ እኮ ስንት ጊዜ ተማሩ በተለይ አፍሪካ እንደው በሞት ይል ጠይቅህና እንደው ከዚህ ኑሮ ይገላግለ ብሎ እኮ ያውቃል ማማረር ነዋል ለምን አልገላገለውም ለምን እሱይድፋኝም የሚል ሰው እኳ ለ ለእኔ ፈጣሪውን እኮ ለእኔ ሞት አጣህም ብሎ የሚጠይቅ ሰው እኳ ለ እንደ የሚያሰውየ መቶ አመት ይኖረ ለእኔ ሞት አጣህ ብሎ ይጠይቀው እኮ ነው ይማርህ አይመስልን አዎ አይ እንደዚህ ነገሮች በተለያዩ መንገድ ታያቸዋለ ይ ነው ማስበው እና ነገሮችን ፎርካስት ማድረግ የራሱ ጥቅም አለው ብዬ ነው ማምነው እና ወዴት የድኩ ነው የሚለውን ነገር ሁሌ ከጭንቅላታችን ማጣት የለብንም ምክንያቱም አንዳንድ ጊዜ ደግሞ በጣም ከባድ ጊዜ እያሳለፍን ከሆነ ምናልባት ያንን ጊዜ እንድናሳልፍ የሚረዳን እዛ ጋ ያስቀመጥ ለራሳችን ያስቀመጥ ነው ዴስቲኔሽን ሲኖረን ነው ያስባል ስለዚህ በፋሽን ድ ነው በልብስ ሰፊው ኤግዛምፕል ኮሰር ነው እሱ አሁን የፋሽን ጋዜጠኛ መሆን የሚችለው ራሱ ጋዜጠኛ የመሆን ፍላጎት እንዳለው አሁን እንዳልሆነ እና ግን ማድረግ ያለበትን ነገር ካደረገ መሆን እንደሚችል ሲያምን ብቻ ነው እንጂ ኢቨን ስራውን እየሰራው ራሱ የፋሽን ጋዜጠኛ መሆኑን ላይቅ ይችላል ጭንቅላቱ ከሌለ ማለት ነው ጊዜ እንደዛ ሊያጋጥም ይቻላል የሆነ የሆነ ፊልድ ላይ ድንገት በአጋጣሚ ገብተው በጣም ኤክሴል የሚያደረጉ ሰዎች አሉና ሌድንት ይብን ምን እንደሚፈልጉም ላይፋቸው ላይ ምናልባት መጀመሪያውኑ ያን ነገር አሁን ልክ እንዳልክ ቅድም ምናልባት የተመሳሳይ ኤግዛምፕል ለመጠቀም ያል ልብስ ሰፊው ሰውይ በሚሰራበት ስራ ላይ እየሰራ እያለ የፋሽን ፋሽን እንዳለው ላያቅ ይችላል ዝም ብሎ ምናልባት ቁጭ ሲልዱድ ሊያደረጋል ይስላል ልብሶች ምናምን ዲዛይን ያደረጋል ምና ግን ከዚ ያለፈ እኔ ራሴ ፋሽን ላይ መግባት ይችላለሁ የሚለውን ነገር ውስጡ ሪፍሌክት ላይ ያደርግ ይችላል ወይም ላያቀው ላይ ይችላል ፊልድ ላይ ኢንትረስትድ እንደሆነ ዝም ብሎ እንደ በቃ ኑሮ ይሄኛው ልብስ መስፋት ነው ስለዚህ በልብስ መስፋት ኑሮ ነው ምኖሩ ኛውን ደግሞ በቃ ደስ የሚሰራው ነገር ነው ብሎ አሱም ሊያደርግ ይችላል እና ን የእናንተ ቲም እንደዚህ አይነት ነገሮችን ወይም እናንተ በምታስቡት ኮንሰፕቶች ላይ እንደዚህ አይነት ነገሮችን አንዳንድ ሰዎች ሪያላይዝ እንዲያደርጉ የምታደርጉበት ሜካኒዝም አላል በትክክል አሁን ምንድን ነው ሩክ የሚያነሳው ሀሳብ ላይ አንድን ነገር ወደፊት የምትደርስበትን ነገር እዛ ጋ የሆነ የምደርስበት አቅጣጫ ላይ ብሎ በአምሮ ውስጥ ማስቀመጥ እና ከልብ ተነስቶ በአምሮ ውስጥ ማስቀመጥ ከዛ ደግሞ ከውጭ የሆነ የጥሩ ነገር ኢንፎርሜሽንን ሰምተ እዛ ጋ ማስቀመጥ የተለያዩ ናቸው እኔ አሁን ዋና ትኩረቴ የሆነ መረጃ በጣም ጥሩ የምትላቸውን ቅድም ያለው ለራስ ሲቆርሱ አያሳንሱ ብለ የምታስበውን የሆነ አይነት ማጫዋቻ ስጋ እዛ ጋር ማስቀመጥና አሁን እያደረግከውና በልብ ውስጥ ያለውን ሀሳብ አውቀው እዛ ጋር ማስቀመጥ የተለያዩ ናቸው አንድ ወዳጅ ቅርብ ጊዜ ነው እና ወደ አሜሪካ ተጓዘ ዲቪ ደርሶት ነው በጣም ትልቁ ህልም በሚባል ደረጃ የነበረ ህል መኪና መንዳት ነው ማለት መኪና መንዳት ስለ የራሱ መኪና እና በአጋጣሚ እዛ ከደረሰ በኋላ ሰዎች ተቀበሉት የሚያውቁት ወደ ስራ ተሰማረ። ከተሰማራ በኋላ በአራተኛው ቀን አንድ ዛው የነበረች የምታውቀው ኢትዮጵያዊ ናት ኔጋ መኪና አለ እሱም መጠቀም ትችላለችው እና ሰጣችሁ ና መንዳት ጀመረ ከዛ መንዳት ጀምሮ ደግሞ በሌለኛው ቀን በሁለተኛው ሳምንት ኦኬ መኪናው ያንተ ነው ውሰደው አለችው እና ምናለኝ በድንገት ራስን የማጥፋት ስሜት ተሰማኝ ካለበት እስከዛ ርቀት ድረስ የተመነው ያ የርቀት ስፋት ድንገት መጣና ዚጋ ኮሊዥን ሲፈጥር በመካከል የሚጓዘው ብሎ ያሰበው ያ የህል ርቀት እንዳሌለ ጠፋበት ሶ ወዴት እንደሚጓዝ እንዴት እንደሚጓዝ አስበዋል መነሻና መዳረሻ አንድ ቦታ ላይ ኮሊዥን ቢያደርግ ምን ሊፈጠር እንደሚችልአስቸጋሪ በጣም አስቸጋሪ በቃ ጠፋብኛለ በጣም ዲፕሬሽን ውስጥ ገባ ህይወቱን ለማስተካከል እስካሁን ድረስ በጣም በህይወት ውስጥ ላይ ዋጋ እየከፈለበት ያለ ሁኔታ ነው ያለው ግን ምንድነው ስለ ማኒፌስቴሽን ስናወራ እኔ በትልቁ የማምንበት ትልቁ መጽሐፍ ለኔ በጠይቀኝ መጽሐፍ ቅዱስ ነው ለኔ ለሌላ ሰው ሌላ ሊሆን ይችላል ከመጽሐፍ ቅዱስ የማምንበት እሳቤና እምነት የሚነሳበትም ዋና ነገር እኔ በእምነት ቃል አምናለሁ ሰው ስለራሱ ራሱ በሚያምነው ነገር ሆነዋለሁ ደርስበት ደርስበታለሁ የሚያስበው የሆነ ነገር አለ በቃ ያ የሆነ ነገር ምን ይሁን ነው አሁን ጥያቄው በቃ አስታውቃልኮ እኔ ወንድሜ ይትኮረኮር ነበርና በልጅነቱ ይተትኮረኮረ እንደሚሆን ያስታውቃል በቃ ይሄ ልጅ የሆነ ቴክኒሻን ምናምን ነገር እንደሚወጣው ያስታውቃል አንዳንዱ ሰው ደግሞ ዝም ብሎ ራንደም ነው የሚኖረው የተሰመረ መስመር ስላለ አታቀውም በነገራችን ላይ አንድ ሰው ጋዜጠኛ መሆኑን እኛገር የሚያውቀው የሆነ ዩኒቨርሲቲ ገብቶ ጆርናሊዝም ዲፓርትመንት ገብቶ ሪኮግናይዝድ ሲደረግ ሲመረቅ ብቻ ነው ከዛ ውጭ አያውቅም ሰአሊ መሆኑን የሚያውቀው ፋይን ትምህርት ቤት ውስጥ ገብተው ነው የኪነንፃ ባለሙያ መሆኑን የሚያውቀው ዩኒቨርሲቲ ገብቶ ፔፐር ሲሰጠው ነው ይሄ ምንድነው የተሰመረው መስመር ስህተት ነው በተሰመረው መስመር ስህተት ውስጥ ላይ እንድንኖር የሚያደርገን ደግሞ አሁንንና እዚህን ያለመረዳት ችግር ነው አሁንንና እዚህን ከተረዳሁት እኔ ይህንን ሀሳብ ለመናገር ከትምህርት ቤት ባክግራንድ የሚያበቃ ጉዳይ የለኝም ቲያትር ስመሪ የተማርኩት ቲያትር ከግሪክ ተጀመረ አምስቱ የድራማ ኤለመንቶች ሴራ ጭብጥ ምናም ተብዬ ነው የተማርኩት ይህን ለማውራት የሚያበቃ ባክግራንድ ያስፈልጋል ብዬ ባሰብ ያንን ባሰብኩበት ሞመንት እዚህ ጋር አልችልም ነበር ያንን አለማሰቤ ና ያንን ቦርደር መስበሬ ነው አሁን ብዙ ነገር በቦርደር ነው እኛገር የሚሰራው ልጅ እያለን አስተውላችሁ ከሆነ ትምህርት ቤት አንድ ስምት ነው ሁለት አጨብጭቡለት ከመካከል አንዱ ይጠይቃል አንድ ሲደመር አንድ ስንት ነው ይፈር ሶስት ና ና ዘርጋ ያ ልጅ ከተባለ ውጭ ማለት የሚያስቀጣ የሚያሳስር በሰው ፊት የሚያዋርድ መሆኑን በአምሮ ውስጥ ቦርደር ሰርቶ ያድጋል ያ ቦርደር ከተሰመረ በኋላ ያልታደለ የቴክኖሎጂ ሚኒስተር ዩኒቨርሲቲ ሲገባ ለዛው ልጅ የሳይንስና የቴክኖሎጂ ዘርፉን ለማሻሻል አምስት ቢሊዮን ብር በጅተን እየተንቀሳቀስን ነው ብሩ በአምስት ቢሊዮን እንደተገደበ ሁሉ በሆነች ፍራክሽን ውስጥ ላይ የዛ ልጅ የማሰብ አድማሱ ተገድቧል ስለዚህ የተገደብንበት መስመር ገደባችን ላይ ነው ብሰው የሚጫወተው አሁን ራሱን የሀሳብ እንዴት ነው የሚሸጠው ብተለ የሰውን ገደብ እየፈለግን ነው የምንሸጠው ምንም ሌላ ነገር የለው ማርኬቱ ላይ እንዴት ነው የሚሸጥልህ ገደብህን ተፈልጎ ነው ምንም ነገር እሱን ቸክ ማድረግ እንችላለን ወተን ዞር ዞር ብለን ብንመለከት በቃ በጣም ኢኮኖሚው የወረደ ሰው ነው ብለው ለሚያስቡት ሰዎች ልብስ ሻጮች ልብስ ሲሸጡ የሚነግሩህ ስለ ብራንዲንጉ አይደለም ሶስት ዓመት ይቆያል ብለው ነው የሚነግሩ ገደብህን ነው የሚሸጡልን ፖቨሪቲ የሚል ገደብ ስላል እስኪ ፕሪቪስ ደግሞ የለበስቀው ልብስ ብራንዲንጉ ምናም ካዩ ይሄ ይገዛል ብሎ ካሰቡ አይነት በቃ የተቆጫጨቀ ሆኖ ሰውነትን እርቃትን የሚያጋለጥ ብርድ የሚያስመጣም ሊሆን ይችላል የሚነግሩ ለፋሽኑ ዲዛይን ስለተደረገበት መንገድ እነማን እንደለበሱት የት ሀገር ብራንድ እንደሆነ ስታተስ ሌቭልህን የትጋ ማርክ እንደምታደረግበት ይነግረዋል ለዚህም እየነገሩት ያሉት ቦርደሩ ነው ሰ ምንድነው እኛ የምንለውጥበት መንገድ የመጀመሪያ ጉዳይ ቦርደሩን ማፍረስ ነው ግሪክን ግሪክ ያደረጋት ትምህርት ቤት አለመኖሩ ነው በተመሳሳይ ሰዓት አንድ ሰው ፈላስፋ ነበር ሀኪም ነበረ አርቲስት ነው የባህል አዋቂ ነው መጂሻያን ነው አንድ ሰው ሁሉን እንዴት ሊሆን ቻለ አንተ መሆን የምችለው ይሄ ተብሎ ስላልተነገረው ነው ሌላ ምንም ነገር የለም እኔን ወስደ የሆነ በኤርላንድ ላይ ብትጥለኝ ልማር የምችለው የወደኩትን የተነሳውትን ያወቅኩትን ነው ለዚም ነው በተነሽ አፍሪካ ውስጥ ላይ ትልቁ እምነታችንና ሀሳባችን ሰዎችን አናሰለጥናቸውም ሰዎች መንገዳቸውን እንዲጓዙ ከነገር ናቸው መንገዳቸውን እንዲጓዙ የፈጠረላቸው ፈጣሪያቸው እንዴት እንደሚጓዙ ይነግራቸዋሉ ብለን ነው ምነው መንገድ ተናጋሪ ነው መንገድ መጓጓዣ ብቻ አይደለም ፓዝ በቃ ሁሉን ነገር እኮ ትልቁ ነገር ግን ምንድን ነው ፓዝ ውስጥ ላይ ይዘ የገባው እግርህን ብቻ ነው ወይ አምሮን ጨምር ያንን እንዴት ነው ምታደረጉት አሁን እናንተ ጋር ሰው ሊሰለጥን ቢመጣ እንዴት ነው ያንን አቺቭ የምታደርጉት አሁን ከረንትሊ ማርኬቱ ላይ ካሉት አላቅም ራሳችሁን እንዴት እንደምትፈርጁ ግን ሞቲቬሽናል ስፒከሮች የፐርሰናል ዴቨሎፕመንት ኮቾች እናንተ ራሳችሁን እንዴት ነው ከነሱ የምትለዩት እነሱ ከሚወስዱት እንትን ምክንያቱም ከሩቆኜ ሳይሆኔ ብዙ ጊዜ ማሳየው ምንድን ነው ሰዎች ይሰበሰባሉ ከዛ ሴሚናር ይዘጋጃል ለአንድ ሰዓት ምናምን በጣም ከፍተኛ የመነቃቃት ስሜት ያለበት ሙዱስ ገብተ ገብተት ትወጣለ ከዛ በኋላ ያለው እንደ ፐርሶናሊቲ ሊያያል የምታደርገው ነገር እናንተ ጋር ሰው ሲመጣ ከዛ በተለየ ነው ፕሮቫይድ የምታደርጉት ኦኬ ፕሮዳክታችን ነው ያለው። ፓኬጆች አሉ ፓኬጆቹ አሁን በቅርብ እንትንላችኋል የፕረስ ሪሊዝም ያለ ነው እሱን ለማድረግ እንሞክራለን በቅርቡ ምንድን ነው ልናደርግ የምንችለው የመጀመሪያው ነገር ከሌሎች የምንለይበትን ሳይሆን እኛ እኛን የሆንበትን ነገር ነው የምናደርገው ማለት ምንም እኮ እዚህ ሀገር ውስጥ ላይ ሞቲቬሽን አለ ብዙ ሰው አሁን ያገኘው ሰው ሁሉ ስለ ህይወት ይነግራል ህይወት እንደዚህ ነው እንደዛ ነው በዚህ ነው በዚህ አውጣ ይሄ ነገር እኮ ከተማውን በሙሉ አለ አንተ የተለየ ነገር ምን ይዘመጣ ሲጀመር ህይወት የሚነገር ሳይሆን የሚኖር ነው ኤክስፕሌን የሚደረግ አደለም አሁን ምንድን ነው አንድ ሰው እያደረክ ያለው ነገር ምንድነው ከሚለው ጥያቄ ነው ኛ ምን ጀምረው እያደረክ ያለው ነገር ስታደርግ ለምታደርገው ነገር ምን ያህል እውቀት አለ ምን ያህል ጥበብ አለ በምን አይነት መንገድ ታስበው ነው ድርጊቱን ከዛይን ከያዘ በኋላ ከመን ደግሞ እንደ ሰው የተፈጠርንበት ብለን ቅድም ያወራ ነው አለ ያንን ስብእናችን ላይ ይጋራ ነገር ልንጋራ እንችላለን ከተጋራን በኋላ ምንድን ነው ሊሆን የሚችለው ህልምህ ብላ ያስከው ነገር ምንድን ነው ነው ይነግርሃል አንድ ልጅ እንደው ምናለኝ ይህን ጥያቄ ስጠይቀው የራይድ ሹፌር ነው እና ህልምህ ምንድን ነው ስለው አንድ ጥያቄ የጠይቀኝ ሌሎች ሰዎችን ስጠይቃቸው ህልማችን ምንድን ነው አሉ አለ አይ ኔ አንተን ነው የጠየቅኩ ስለው እኔ ራይድ አለኝ እነዳለሁ እራገኛለሁ ትምህርት ተምር ያለሁ በዚያ መስራት አልፈልግም በቃ ደስተኛ ነኝ ጨርሻሉ ህይወት ማለት ይህ ነው ለኔ ከዛ ከዚህ ውጭ ህልም ምናምን ምናምን የሚባል ነገር እንዳለ አላቅ በጣም አሪፍ ነው ቆንጆ በቃ እና ምንእንዳልኩ ጠቃል የኔ ትልቁ ራአይ ሰውን ሁሉ እንዳንተ ማድረግ በተነሽ አፍሪካ በቃ ይህም ማድረግ እኮ ነው አንተ ለፍተህ ጥረህ የሆን አይነት ፕሮሰስ እያሳለፍክ በህይወት ውስጥ ላይ ቀና ደፋ ብለህ ህይወትን ለማሸነፍ ስንት መከራ እየረገጥክ እንዴት ነው የሆነን ሰው ሰብስቤ እንደዚህ ያለ እንደዚህ ያለ እንደዚህ ያለኝ እንደዚህ ያለኝ እንደዚህ ያለኝ ያስብለው እንዲ ዩኒቨርስን እኮ ፌርም መሆን አለበት አደለ የሚተገው ባልተገው ይ ሌላ እኮ እኔ ምንድን ነው ብዬ ሞሽደው ለሚዲያ ቃሉ ቢከብድም ሳቦታጅ ነው በቃ ማህበረሰቡ ማህበረሰቡ ሳቦታ ጀመጣበትን ነው የሚይዘው ምል ብዙዎቹ ትሬኒንጎቻችን የመጡት ናይጄሪያ አካባቢ እዚህ አፍሪካ አፍሪካ ላይ ጀመሩ ከዛ ስታያቸው ራሱ ማጅክ ነው የሚመስሉ እኔ ብሎ አምስት ቢሊዮን ብር አለኝ አለኝ ከዛ የታክሲ ክፈልል ካለኝ ወይ ቸካ ወይ ቴማ ሊያዘም ብለ ነው የምታስበው ግን አለኛለ እሱ ነገ ነው ከባድ ነው ግን አምስት ቢሊዮን ብር ሚሊዮን ብር ማለይ ማለቱ አይደለም ከባዱ ለኔ እንዴት ሀሳብ አለይ ማለት የማይደፍር ሰው አምስት ቢሊዮን ብር አለይ ለማለት ደፈረ የሚለው ነው ትልቁ ጥያቄ ያለህን አለኝ እንዳትል ከተደረክ የሌለህን አለኝ እንድትል ከተደረግ ምንድን ነው ቢሃይንድ ያው ቅድም እንዳልነው ማኒፌስቴሽን ይሆናል ማኒፌስቴሽን እኮ ማለት የሌለህን ነገር ማኒፌስት እንዲሆን ሊሆን ይችላል እንቀበል ያለህንስ ሪኮግናይዝ ለምን አታደርገውም አለኝ አትለውም እርግጠኛ ማኒፌስቴሽን እንደምረዳው ከሆነ አለኝ ብለ አስበ ተነስተ ከዛ ይኖርሉ እንደምረዳው ከሆነግን የመጀመሪያ የሌለህን ካሰብክ ያው አይኖርህም ነገር ነው ስለዚህ አለኝ ነው ገና መጀመሪያራም እንደዛ ብለ ከጀመር እኔ በቃ ምሳሌ ሁሉ ገበሬ ነው ይቅርታ እንግዲህ እኔ ከአርሶ አደር ቤተሰብ ነው የመጣሁት የገጠርም ልጅ ናይ እሱን ኤክስፔሪንስ ስላደረግኩት ብዙ መዋሮ ስለ ከብቶቹ ስለ ጅራፉ ነው እንግዲህ ከብትና ጅራፉን ወይ በትርጉም አይናቀሉ አይ ለማያውቁ ካለ ወደኝሱ ችግር ሽ እና አንድ ገበሬ እኔ ማኒፌስቴሽንን በገበሬ ነው ቆሎ ሊሆን የሚችል ስንዴ ቆሎ ሊሆን ልትበላው ምችል ዳቦ ሊሆን የሚችል ስንዴ እግዚአብሔር ያሳየ ጤፍ ትንሽ ብትቀላቀልበት ምርጥ እንጀራ ሊሆን የሚችል ስንዴ አፈርደሜ ብላ ብሎ መርጨት ማለት ነው ማኒፌስቴሽን ብሎ አስቡ በቃ ይህ ምንድነው ከረንት ኢንተረስትህን በቃ አይ ይሄ ነገር ይቅርብኝ ብሎ እዚህ ጋር መርጨት ነው እንዳውም አንድ ቦታ ላይ እየተናገርኩት ነበርና?። ከገበሬው ምሳሌ ቀጥ ትልቁ የማኒፌስቴሽን ለኔ ምሳሌ ፍቅር እስከ መቀብር ነው ማኒፌስቴሽን ለምትፈልገው ነገር አሁን የሚያስፈልግህን ነገር አፈርደሜ ማስበላት ነው ሰብለ ወንጌል እናበዛብ ታላቆቹ የፍቅር ምሳሌ በጣም ወደደችው በነብሷ አከበረችው እሱን ተከትላ የትም ለመግባት ወሰነች ግን ማናት የንጉስ ቤተሰብ ልጅ ግን ማናት ጠባቂ የሚጠብቃት ግን ማናት ቁርስ የብላቸው እሳይ ማደግ ግን ማናት ሁሉ ነገር በፈለገችበት ሰዓት ከማሰቧ ቀድሞ የሚቀርብላት አንዲት የንጉስ ሴት ልጅ እዛ ላይ ቆንጆ ያፈቀረችው ሰው ማን ነው ድሃው በዛብህ በበዛብ ዓለም ውስጥ ላይ ፍቅሩ ማኒፌስት እንዲያደርግ ካስፈለገ እዚህ ጋር እና እንጀራ እና አውራሪ ማርና ቅቤ ብላ ማለት እኔ የፍቅር መስዋዕትነት ውጤት እና ፍቅርን ሰንሰለት የሚያሳይ መጽሐፍ አይደለም እሱ መጽሐፍ በመሰረቱ ሰዎችም ስታነቡ እሱን ነገር በደንብ እያያችሁት ብታነቡት ደስ ይለኛልእና እዚህ ጋር ዘራችሁ ስትዘራው ግን እንዲ ንጉሳዊ ቤተሰብ መሆን ደስ አይል ይላል ምግብ መብላት መጠቅ መከበር ማንም እንደማይናካ ሴፍ ከዚህ በላይ ምን ደስ የሚያሳይ ነገር አለ በጣም ደስ ያሰኘኛል ብለ ለምታስበው ህይወት አሁን ደስ የሚያሰኝህን ነገር አፈርደም ይመስበላት አፈርደም እያስበላ ያለ ሰው ካለ በዚህ አጋጣሚ እሱ ነገ ማኒፌስቴሽን አይ ያለውን እዛ ኮንሰፕት ላይ ብሎ አምኖበት ስለሆነ ያበቅላል ብሎ ይችላል ይበቅላል ብለህ የምታምንበት መሬት ላይ ግን ጥሩ አመጣለ ይበቅላል ብለህ ነገ ይበቅላል ነገ ይትረፈረፋል ብለህ የምታምርበት መሪት ላይ ስንዴ ሳይሆን እሾ ከተከልክበትስ በቃ ብዙ ሰው ይበቅላል ብሎ የሚያስብበት መሬት ላይ ቢያንስ አይኮተኩትም ቢያንስ አይዘራ ቢያንስ አያለሰልሰው ቢያንስ ትንሽ ፐርሴቪራ ያደረግ ሁሉም ሰው አንተ ያ መሬት አሉ ብለ ታስባለ ያ መሬት በደንብ አለው መሬቱ የት ነው ምናልባት እንደ ሀጉርም ትንሽ ወደ ቀረን ይቀረን ስለሆንገንዘብ በኢኮኖሚ ወደ ላይ ቀረን ስለሆን ያ እናንተን አፕሮች ትንሽ እንትን ያደርገውም ለምሳሌ አሁን አንድን ሰው ሄደህ እንደዚህ አይነት ነገሮችን አእምሮህ እንደምን አታሰፋም ለምን ቦርደሮችን ካንስል አታደረገም እንደዚህ አይነት ሀሳቦች ስታመጣለት ዛሬን መብላት ለሚፈልግ ሰው ወይም ኑሮ ሁን ኑሮ ገደቡ ሊሚቱ ዛሬና ነገ ካልሰራ እንደዚህ እንደዚህ እያለ የሚሄድ ሰው እንደዚህ አይነት ኮንሰፕት ማስመት ተማር ከባድ ያሆነ ወይም ስንዴ ያንን ስንዴ እርቡት መብላት እየፈለገን ሰው ዝራው ይበቅልላል ብሎ እስከሚቀጥሉ አመት ዝራው ና ይበቅልላል ብሎ አይከብድም እንግዲህ የዘሪው ምሳሌ ይልል ነው አሁን በዚህ በገበሬው ከቀጠልኩ ከገበሬው ወጣ እንበልና ሁሉም የተሰጠን ነገር ውስጥ ላይ ሁለት አማራጮች አለን ብለን እናስባለን ምንድነው የምታስበው የአሁን ያለህበትን ሁኔታ የራቦ ሰው የሚያስበው ስለምንድን ነው ስለመብላት ነው ድሪመር ለመሆን ግን ይግድ ምን ያስፈልግሃል ሲርብህ የጠየቀ መብላት ነው አደለ ከተጠየቅ ከውጭ ማሰብ ይጠይቃል አንደኛው ጉዳይ እሱ ነው እሱ ካልሆነማ ሁሉም ሰው እኮ እዛ ጋር መድረስ ይችል ነበር ይሄ አንደኛው ክራይተሪያ ነው አሁን ርቦኛል ምንድነው የሚጠይቀኝ ምግብ አይ በቃ ይህንን የዘለለ አንድ ነገር ማሰብ እችላለሁ። እዚህ ጋር የተጠይቁት አሁን የሚባል ሁናቴ በእኔ ሁኔታ የተገለጠውን ነገር መዝላል እሱ አንድ ክራይተሪያ ነው ከዛ መልፍ ሲል ደግሞ በህይወታችን ውስጥ ላይ ብዙ ጊዜ ስንዴውን እንዳነሳ ነው ስንዴውን ቆሎ ማድረግ ይቻላል ስንዴውን እንጀራ ማድረግ ይቻላል ቆሎ ያደረገው ሰው ቶሎ መብላት ይችላል እንጀራ ሊያደርግ የሚችለው ሰው የተሻለ ነገር መብላት ይችላል ግን ፕሮሰስ መጠበቅ አለበት ማስፈጨት ማብካት እስኪቦካ መጠበቅ እሳት ማምጣት ምጣን ማምጣት አለበት እንግዲህ ትንሽ የጠበቀው እንጀራ ይበላል በጣም ደግሞ አይ ይቅርብኝ አንጀቴን ስሬ ብሎ ደግሞ የጣለው ምን ያደርጋል ኩንታለንትን ይላል ከዛ በሚቀጥለው አመት ቆሎም እንጀራም ሙጌራ መብላት ይችላል ህይወት ምንድን ነው በዚህ ካየ ነው ምርጫ ነ አንተ ካልመረጥክ በሚያስገድድ ሁኔታ ሁሉ የምትገደድ ከሆነ የተገደድክበትን ሁኔታ አስገዳጅ አቅም የምትፈጥርበትን ፖቴንሻል መገንባት አለብህ ነው ያ ፖቴንሻል እንዴት ነው የሚመጣው ከተሰራ ማንነት ውስጥ ነው የሚመጣው አንድ ጊዜ አሁን በሰሜኑ ጦርነት ሪፖርተር ሁኜ ጦርነቱ ውስጥ ነበርኩኝ እና ምን ተማርኩ መሰላችሁ ወታደሮቹ እጃቸው ላይ ብስኩት ተረፋቸው ሲተርፋቸው ምን ለማድረግ ወሰኑ ወደኋላ ሊያፈገፍጉ ነው ሲያፈገፍጉ እዛ አካባቢ ያሉ ሰዎች ምንም ምግብ እንደሌላቸውና በቃ በልተው ማደር እንዳለባቸው ብለው አሰቡ አሁን ወደ ውስጥ ገብተው ብስኩቱን የሚያቀብሉ ከሆኑ በቶሎ ከተቃራኒ አቅጣጫ የሚመጣው ሀይል ደርሶባቸው ድምጥማጣቸውን ሊያጠፋቸው ይችላል ከዛ በኋላ ተመልሰው ወደ ወራላቸው የሚሄዱና ወደኋላ የሚያፈገፍጉ ከሆነ ደግሞ በሰላም በህይወት መቀጠል ይችላሉ ይህም በአይኔ ያየውትን ነው ምነግር እና ሁለት ደፈር ያሉ ልጆች አማረኛቸው ብዙ አይሰማም ግን ብቻ ብስኩቱን ለማድረስ እንደወሰኑ የሚያደርግ ንግግራቸውን በዛ ቅጽ መሰማሆኝ እና እኛ ወደ መኪና ውስጥ እየገባ ነው ልክ የብስኩቶቹን ካርቱን ተሸከሟቸውና ወደ ታች ወረዱ ለህዝቡ ሊሰጡ አልተመለሱ እነዚህ ሰዎች አጠገባቸው የነበረው የመጀመሪያ ፍላጎት ምንድን ነው ማምለጥ ነው ሁኔታው የሚጠይቀው መሸሽ ነው ማፈግፈግ ነው ከማፈክፈግ በላይ አሰቡና የተጠሩበትን የለበሱትን ሞቶ ማዳን አደለ ወጥቶ እሱን ኖሩት በቃ የመረት ህይወት አሁን የሚጠይቅህን ዘለል ብለ ሁለተኛውን አድርገህ ኖረው ነው አልኖርም ደግሞ ቃል ምን አጨቃጨቀ በመንገድ ይመስበውን ለምንጭንበት አሉ ደስተኛ ከሆነ በዛ አሁን ምን ያህል እንትን አዘጋጅታችኋል እናንተ ያዘጋጆች ሴሚናሮች ፕሮግራሞች ምናምን ነበሩ ከዚህ በፊት እንደነገርኩ ብዙ እኔ ሲጨነቅበትም የነበርኩት ዋና ጉዳይ ሀሳብ የማደራጀት ነው አንድ ጊዜ መናገር ከጀመርክ በኋላ የምትናገረው ነገር ከጠፋብህ ትውድቅ አለ ስለዚህ የተጠናከረ ሀሳብ የሰዎችን ጥያቄ ሁሉንም ለመመለስ አይደለም ቢያንስ ስትጠየቅ እንኳን እስኪ ጊዜ ስጡኝ የምትልበት ደረጃ ላይ መድረስ አለብህ ብዬ ያስባል ወይም ደግሞ አብረን እንፈልገው እንኳን አብረን እናንብብ አብረን እናስብ ለማለትም እንኳን የሱ የትህትና አቅም ያስፈልጋል እና በተንሽ አፍሪካ የመጀመሪያ የቆየውት ራሴ ጋ ሴሚናር ሳዘጋጅም ብሩክን ነው ሴሚናር ያስገባሁት መጀመሪያ ይሄኛው እና ተደጋጋሚ ራሴን ለማብቃት መጽሐፎችን ለመጻፍ የሞጅሎችን ለማዘጋጀት አሳብኩ እሱን አደረግኩት እሱ ተደርጓል ብዬ ሳስብ ብራንዲንግ አይደንቲቲያችን ምናምፈጣመጽሐፎቹናም ንጨርሳል ት ፕሪንት አርጋቸው ኖ ፕሪንት አልተደረገ እነሱን ነገሮች አዘጋጀው ከዛ በኋላ አይደንቲቲ መፍጠር ነበር የሚጠበቅብል ያለሁት ሁለት ወራት ሎጎዎቻችንን አዘጋጀን እዚህ የሚዲያ ካምፔን ማድረግ አለብን እሱን አንድ ሳምንት ገና እየጀመርነው ነው እንደዚህ ፕሮሞት ከሚያደርጉ ሰዎችም ጋር እየተነጋገርን ነው ያለ ነው ግን በዚህ አጋጣሚ ማስተላለፍ የሚፈልገው መልእክት በዚህ ሀሳብ ልክ እንደዚህ እዚህ ፖድካስት ላይ ቀርበን እንደምናወራው እንደዚህ የተለጠጡ ሀሳቦችን ላናወራበት ራሳቸውን የቻሉ ሜትሪክ የሆኑ የተመጠኑ ሰው ባለበት እይታ ልክ ነው ልተዋራው የምትችለው እና በዛ ልክ የተዘጋጁ ናቸው ስማቸው ያው ኢትዮጵያዊ ናቸው በዚህ አጋጣሚ ቀይቀበሮ የሚባል ፓኬጅ አለን ቡና የሚባል ፓኬጅ አለን የሀገራችን ስሞች ኦዳ የሚባል ፓኬጅ አለን። አክሱም የሚባል ፓኬጅ አለን። አንድ ፓኬጅ ደግሞ አሁን ለምሳሌ እንትን ሳንጋኒና የሚባል ፓኬጅ አለን ሳንጋኒና ትግራይ ውስጥ ያለ ባህል ኩናማ ውስጥ ያለ ነው በጣም ኢንተረስቲንግ ነው እና ሳንጋኒና ከ12 ክፍለ ዘመን በፊት ይህን ዶክመንተሪ ሰርቸው ነበር እና አንድ ጻ ልጅ ድንጋ ጨብጦ በእናቱ ወዱ ውስጥ ተወለደ የሚል ሚት ላይ ነው የሚጀምረው ስቶሪ የዛ የተወለደው ልጅ አስራ ሁለተኛ ትውልድ አሁን ትግራይ ክልል አለ ለምንድነው ማንሰማው ግን እንደዚህ አይነት ስቶሪዎች በኛ ሀገር ላይ ለምሳሌ አሁን ዩ እኔ አሁን ኤክስፖዝ አሁን የግሪክ ሚቶሎጂ ብትለኝ የወር የኢጂፕት ምናም ብትለኝ ሞር አክሰስ አለኝ ለእነሱ ኢንፎርሜሽን አሁን አንተ ያልካቸውን ደግሚ እንኳን ትሙ መጥራት አልችልም ሳንጋኒና ሳንጋኒና እንደዚህ ሚቶች ደግሞ በጣም ብዙ ይኖራሉ ልክ ነው እኛ ሀገር እና ለምንድነ እነዚህ ነገሮች ብለ ታስባለ አንተ ቦታው ላይ ሄደ ስለሰራበት ለምን አይወጡም መሰለህ አንደኛ ጥሩ ነገሮች የሚመጡ ከግሪክ ነው ብለክ ስጀምር አይመጡ በቃ እሱ አለ ለምሳሌ እኔ አንድ ፈተና ገጥሞኝ የነበረው የእኛን የቲያትር አቋቋማችን አሁን ብሔራዊ ቲያትር የሚሰራበት የትም የሚሰራበት ድሮ ግሪካያኖቹ ጣዋታቸውን ለማምለክ ከሚቆሙበት አቋቋም ጋር የተያያዘ ነው የክርስቲያን ሀገር የእስልምና ሀገር ካልከ በኋላ የጣዋት አቋቋም ያለበትን የቲያትር መድረግ እኔ እሱን ለመቀየር ጥረት በደረግኩበት ሰዓት እንዲአንተ ካርስቶትል ትበልጣለ እንዲ እኔ አልበልጥም ግን ካርስቶትል የተሻለ ሀሳብ ለማምጣት ምንም የሚገይደኝ የሚያስረኝ ምንም ነገር የለም ህይወትን ለማየት የተሰጠችን እኩል ነው በነገሩ ህይወት የተገለጠች እኩል ነው እኩል ቦታ ላይ ግን እንዲህ ብሎ የማየት ልዩነት ነው ያለ ሞርክሎዝ ለሆነ ሰው ትታያለች በቃ ዛዘር አርስቶትል የደበቁ ብን ሚስተር እንደዛ ነው የሚመስለኝ ሰ ኢትዮጵያ ውስጥ ያለው ነገር እንዳይወጣም የሚፈለግበት የማይወጣበት መንገድ አንደኛ ነገር የኛ ነገር አይጠቅምም የኛ ነገር ትንሽ ነው ብለን አስበናል እና ወደ ሳንጋኒና ሰውስጥ ሳንጋኒና ይሄ ድንጋ ጨብጦ የተወለደ ልጅ አራሁለት ትውልድ ይኖራል 12 ትውልድ እየኖረ አሁን 12 ትውልድ ያቺ ዲንጋ አለችው ተብሎ ይታሰባል ምንድነው ነው አንተ ስትጣላ እኔ እናንተ ብንጣላ በሬ በህይወት እያለ እግሩ በሰይፍ ከኋላ ይቆረጣል ከዛ ቅልጥሙ እንደዚህ እንደ ቅንጭብት መጫዋቻ ላይ ይጋደምና ያቺ ድንጋ ተጠላ ቅልጥሙ ለሁለት ተሰብረዋለች አስቡ አንድ ጻል ሲወለድ ይዟት የወጣ ድንጋ ቅልጥሙን ተሰብረዋለች ከዛ ይህንን ታሪክ አወሩኝ አወሩኝ ናስጨርስ በጣም ቀቃዣ ስለነበርኩኝ እንዴ እሱ ነገር አሳዩኛል ከዛ እንዴ አይታይም እኛ ራሱ ተሰብሮ ነው የምናየው ከተሰበረ በኋላ ነው አሉ ከዚያ በጣም ጎበዝ ጋዜጠኛ ይጠኛሉ እንፈለግኩኝና ኤቪደንስ ስ ፓወርፉል አይኔድ ኤቪደንስ ምናም ግግም ጋዜጠኛ ይጠኛሉ ማለት ነው ከዛ አእምሮ በቶሎ አንድ ነገር ነገር አስራ ሁለት ትውልድ ሙሉ አለ እየሰበረ ነው ብለው እየታረቁበት የኖሩበትን ያችን ትንሽ ጠጠር እኔ በካሜራ አሳየው አላሳየው ቫሊዩ ምንድን ነው የዛች ድንጋ ዋና አላማ ያንን ማህበረሰብ በሰላም አኖር ነውእነትም ሆነ ያንን ኢንቨስቲጌት አድርገ መውጣት እኔ አፍሪካ ዓላማ ሆነም ያችን ትንሿን ጠጠር ማሳየት አለ ድብቁ ሚስጥር ልንገራችሁ እኔ ሚስጥር ምንም ነገር ስልት ምንም ሰልት የለም ስልት ምና ሚስጥር የሚፈልግ ሰው ሚስተር የለኝም ስልት የለኝም ያለው ሰው ካለ እኔም ሄዳስር መንገዶች ስክስ የሚያቀርቡ ምና የለ የለኝ ስር መንገድ ካልቀቡሱ ን ለዩትብ ለትራፊክ ና ይጠቅማል ፓኬጆቹ ለምንድን ነው በአገርኛ ስም የተሰየሙት የማርኬቲንግ ለማርኬቲንግ ተብሎ ነው ምን ምንድ ያጠቃልሉት ፓኬጆች ምንድን ነው ለምሳሌ ሳንጋኒና አልኩህ አሁን በሷን ጥሩ ነገር በቃ ሳንጋኒና ስባል አሁን ሳንጋኒና ፓኬጅ ስለ ሳንጋኒና ምንድን ነው ብትለ የምለው ነገር አለ በቃ ትልቁ ህይወት ጥበብ የምትልለት የሌለህን ነገር አለመከተልን አለማንሳት ነው ከዛ ስትባል ጸጥ የምትልበትን ጉዳይ አላነሳሆነ አሁን የሚመስለኝ ነገሮች አሉ አሁን ስጠይቁኝ ግን ከዛስ ብትሉኝ የማልመልሳቸውን ነገር አላነሳ ዝም ብለን ስንጫወት እንኳን ማለት ነው ሀገረኛ ካደረግናቸው ፓኬጆቹን እንደዚህ እንደዚህ አለ ሳንጋኒና የሚባል ብይስጠይቀው ትግራይ ክልል አንደኛ ምንድነው ተነሽ አፍሪካ በውስጡ ሌሎች ስትሪሞች አሉ የፕሮዳክሽን ካምፓኒ ያለው የሰፋ ሲሄድ ከዛ ደግሞ ትሬን ትራቭል ሰው ልጅ ባህሉን እምነቱን ሀሳቡን እያወቀ ሲሄድ አፍሪካን እያወቀ ሲሄድ አሁን በዚህ አጋጣሚ ብዙዎቻችን አሁን ሰሜን ያለ ሰው ደቡብ ከማያውቀው ሰው ጋር የሚጣላው ሰው ምንድነው የሀሳብ ሀገርህን ታቃለህ ቦታውም እንደሚመስል ህዝቡም እንደሚመስል አታቀም በቃ ችግሩ እኔ አዲግራት መኖሬ በምንጠቀመህ ብትለኝ በነበረው በትግራዊ ጦርነት ሚዛናዊ እንደሆን ጠቅሞኛል። ባታውቅስ ብትለኝ አልሆንም ነበር ለሆን የተነገርኩትን ነው የምሰባ ስለዚህ የቱሬን ትራቭልም አይነት ኮንሰፕቶችን በውስጡ ያካትታል ምንድነው ትራቭል ስናደርግ የምናደርገው የሀሳብ ትራቭል ነው የዳህዳ ማየት እንትን ማየት ምናምን ሳያ በቃ ምን ኖሩት ህንፃ ገነቡ ምናምን የሚያሳዩ ብዙ ሰዎች አሉ ሲኖሩ በምን ሀሳብ ኖሩ አሁን ላሊበላ ሄደን አይተን የምንመጣው ከአንድ ወጥ ድንጋይ የተፈለ የአባቶቻችን ጥበብ ነው የምትለው ማለት ነው አንድ ግቢ ውስጥ ላይ አባቴ የሶስት አባዋራ ቤተሰብ እያንዳንዳቸው ዘጠኝ አስር ምናምን ያላቸው ወደ ሰላሳ ምናምን ልጅ አለበት ሶስት አባዋራ ሶስት ምናምን ባል ምናምን ያለበት ሰላሳ ምናምን መት ሳይኖሩ ሳይጣሉ ኖሯል እንዲህ ማህበረሰብ ጥናት ከዚህ ቦታ ውጭ ይታጠናል ላሊበላን ስታይ አይታይም? ያ አይታየ ማሳየት ነው ስለዚህ ትልቁ ማድረግ ነው ምን ነው ያለ ነው ገብቷል እና ምንድነው ባገረኛ ስናረጋቸው ግን አንድ የሆነ መጥፎ እይታ አለ በጣም ማሉት እኛ ኢትዮጵያያኖች እንለያለን ወደ ጎሳም ትወርዳለንአይ አንለይም እኛ እንትና ብሄር ክስ ብሄር ያው ብሄር ላለ መጥራት ነው እና እንለያል ማለት ትልቅ ለመሆን እኮ የቅድ መለየት ያስፈልገን እኔ ከአንተ ጋር እኔ እኮ እሱን ይመስላለሁ እሱን ይመስላል ብዬም እኮ ትልቅ መሆን ይችላል መለየቴ ሳይሆን ትልቅ የሚያደርገኝ ምንድን ነው ያለኝን ነገር ማዋቂ ያለህን ነገር እውቅና መስጠቴ ነው ተደቅ የሚያደርገው እሱ ነው ሌላ ነገር የለም እና የኢትዮጵያ ስም ያደረግ አፍሪካ ላይ ያለ ቪዥን ይዘን እንዴት የኢትዮጵያ ስም ታደርጋላችሁ አፍሪካኒዝም መስራች ሆኗ በታሪክ ውስጥ ላይ የአፍሪካ የነፃነት ንቅናቄዎችን በመምራቷ ብዙ ሀገራቶች የራሳቸውን ሀሳብ ሲቀርጹ ከኢትዮጵያ ሀሳብ ምሳሌ በመውሰዳቸው በታሪክና በነበረን የጦርነት አብሮ የመኖር የመገፋፋት ታሪኮች ውስጥ ሁሉ ላለ መድረክ አስተምረ ነው የነበረ ነገር ስላለ እነሱን ነገር እናነሳቸዋለን። ስለዚህ አሁን ቀቀበሮ የት ነው ብሎ አንድ አፍሪካ ቢጠይቅ ኢትዮጵያ ውስጥ አለለውም የሚለየው አፍሪካ ውስጥ ነው ምለ አርቲፊሻል ቦርደር ነው ያለን ሲጀምር በጣም ጠንካራ የማያስገባ ቦርደር በወታደር አገር ውስጥ ላይ ድህነት እየገባ የሚጠዘጥዝ ከሆነ እንደ ቦርደር የለም የአፍሪካን ቦርደር እንደ ውሃው ነው እያስብ ነው ያለ ነው አዎ ለምን ከዩሮፕ ጋር አሁን ሰው ሁሉም እሱ ነው አሁን ምንድን ነው የአፍሪካ ተመሳሳይ ችግሮች ናቸው የተለያየ ቦርደር አለን የተነሳው ከዛ አህጉር አቀፍ አርገን እንነሳ ና አለም አቀፍ አርገ ነው ከዛ ሰው አቀፍ ወደሚሆን እሳቤ ውስጥ እንሄዳለን ብለን ያስብ እና አውሮፓ ተብሎ ለሚነሳው ጥያቄ ብዙ ጥያቄዎች እነሳለሁ አሁን እኔ ያልጠበኩት ጥያቄ ሰሞኑን ምንገጠም የመሰላቸው ተነሽ አፍሪካ ነው የሚለው ስሙ አፍሪካን እንደዚህ የሚያነሳት ሰው መስል ያለው ወንድ ሰው ነው ከውስጥና በስራ አጋጣሚ ያገኘዋት አንዲት እህት ደውላ እንዲህ አፍሪካን ለምንድነው ወንድ የሚያነሳት እኛ ሴቶች ስ ያለች አፍሪካን ተባለኩአፍሪካንእንደሴት ከቆጠርክ በኋላ እንትን ትላልሱሪ ከዛ ደግሞ ይቀጥሉልህእና አንድን ነገር የምትጠራው በኦሪጅኑ ነው የሆነ ነገር ከኦሪጅን ተነስተጠራሉላ ሁሉም ነጮች ሁሉም አውሮፓውያኖች በአንድ ጉዳይ ይስማምሙ እና አንድ ጉዳይ ላይ ያስማሙ የሰው ዘር መገኛየት ነው ይሏል አፋር ነው ይሏል በተደጋጋሚ የአርኪኦሎጂ ጥናት ይነግሩሃል መጽሐፍ ይጽፉበታል አርቲክላቸው ሸልፍ ያጨናንቃል ከዛ በኋላ ግን ለሰው ዘር እና ለዓለም አቀፍ ምሳሌ የሆነ ነገር ለመስራት ከኢትዮጵያ ስም ስትጀምር ማለት ነው አካታች አደለም ብለው ይጠይቋል እንደውም ሁን ከአፋር ራሱ አለን ፓኬጅ አለን ሰው ይህንን ነገር ልናስተካከል የምንችለው በስም አይደለም ስም አሁን እኔ ከወጣሁበት ተሰጠኝ ብሩክ እና አውሮፓ ውስጥ ጅ ለመናገር የሚያስፈልገኝ ስሜን ጀምስ ብዬ መቀየር ሳይሆን ሀሳቤን ለአውሮፓም ለአፍሪካም ለኢትዮጵያ የሚመጥ ማድረግ ኖመንክላቸር የሚደረገው ከመጣበት አይደንቲቲ ነው ስሜ እንኳ አደለም የምናየው ነገር በሙሉ እዚሁ ሶፋ ምናምን ምንላቸው ሶፋ እንግሊዝኛ ነው በሚለው እናያዘው አገርኛ አይደለም አገርኛ አይደለም ብቻ ብረት ድስት ምጣድ መኪና ሮቢላን ቃላቶች ናቸው ተፈጠሯቸው የእኛ ቃላቶች እራሱ እነዚህ እነ ምጣድ እነ ንጎጎ ምናምን የሚባሉት እነዚህ እነሱ ራሱ አሁን በባህላቸው ተሰየሙ አውሮፓ ሄደው ሲሸጡ በአውሮፓ ካልቸር ልክ እንዲሰሩ ማድረግ ነው እንጂ የሚጠበቅብ እንጎጎን ሌላ ስም አተዋጣለት ሲጠራ ጠሪው እንጎጎ ለሞ ጎጎጎ እያለም ይጥራው ፖንት መሸጥ ነው ሰው ያን ሰው ፖንት እሱን ለምንድን ነበረ መሰለ አሁን ብዙ ጊዜ ስፔሻ አሁን አዳዲስ የሚከፈቱ ሬስቶራንቶች ምናምን የጁስ ስማቸውን የሜኑ ስማቸውን እንደዚህ ወጣ ያሉ የኢትዮጵያ ስሞች ምናምን ያደርጉታል እና ጭንቅላቴ ውስጥ አስቢው የነበረው ነገር ምንድን ነው ለማርኬቲንግ ቴንሽን ሞር ግራብ ለማድረግ ዩኒክ የሆነ ነገር ከሆነ ቶሎ ሰው አቴንሽን ግራብ ማድረግ ይችላል አሁን ያነሳቸው ቀይ ቀበሮ ምናምን ሲባል ራስን ለመገንባት የሆነ ሰው ቀይቀበሮ የሚባል ፓኬጅ ገዛው ሲል ዊርድ ነው አይደል እና ከዛ አንግ አሁን ለምሳሌ የሚገርም ቀይ ቀበሮ አንዳንዶቹ ታሪክ ለመናገር ነው አንዳንዶቹ ደግሞ የኔ ጉዞ ነው አሁን ከፓኬጆቹ መካከል ቀይቀበሮ የምትወክለው የኔን ጉዞ ነው በሀገራችን ያለው አንድ ስሙን የማልጠራው ትልቅ ሚዲያ ውስጥ ሰራ ነበር እና አርታይ ጋ በአንድ ጉዳይ ተጋጨን የተጋጨነበት ጉዳይ ቀይ እና በቀይቀበሮ ጉዳይ በአለም አቀፍ ደረጃ ትልቅ ዶኪመንተሪ ለመስራትም እየጠንቀሳቀስኩ ነው በዚህ አጋጣሚ እና እንዴት ሆነ መሰላችሁ ቢኒያም አድማሱም ታስታውስታላችሁ እያስባለሁ ባሌ ተራሮች ላይ እየጠበቀ እያለ ቀበሮ ሲቃጠል ለሱ ብሎ እሳት ተቃጠለ እና ያው ቀበሮን ለማትረፍ የወሰነው ውሳኔ ነው እና ይሄ ግጭት ምናምን ሲመጣ ይ ዶኪመንታሪ አስገባል ከዛ ፕሩቭ ይደረግልል እንደዚህ ነው መንግስት ሚዲያ ሳስገባ የነበረው ለቀይ ቀበሮ ይሞት የነበረው ትውልድ የትገባ የሚደረስ ነው ለሰው መሞት ቢያቅተው ምክንያቱም ይሄ ልጅ ከኛ ሰበዝ ነው ከኛ ነው የተመዘዘው ከኛ ማህበረሰብ ነው ያ ትውልድ እንዴት ሳምፕል ሳይሆነን ቀረቢ ከሱ ፕሮፋይል ስቶሪ ወስጄ ዶኪመንታሪ ለመስራት አሰብኩኝና አርታዋ የመለሰችን ሊመልስ አይሆንም አለች ለምን ስላት አዎ ይሄ ለከተማ አይሆንም ተራራ አገር ላለ ሰው ነው የሚሆነው ለተራራ ሰው ብታቀርብላችሁ ጥሩ ነው አለችኝ እና አንድ ያለች ነገር ተመቸኝ ቀይቀበሮ የተራራ ሰው ለክት ነው እካ ቢያንስ ቢያንስ እቺ ሴት ምን ታቅ ነበር ተራራ ላይ እንደምትኖር ቀይቀበሮ ታቅ ነበረ ይው እና እሱን ነገር የስልጠና ዋና ጭብጡ በውስጡ ምንድን ነው የሚይዘው የተወረወረብህን የሆነ አይነት ጦር እንዴት አድርገህ ለህል መሀል መስራት እንደምትችል ብዙ ነገር ይወረወርበታል ሰው ሆኖ ሲኖር ፐርሰናል ግጭቶች አሉ ከአካባቢህ ጋር አለ ከማህበረሰብህ ጋር ወላ ሁሉ ሜታ ከሆነ ፓዋር ጋር ሁሉ ትጋጫል እነዛን ሁሉ ግጭቶች ተጠቅመህ ምን አይነት ነገር መስራት አለብህ ብለ ስታስብ እኔ ቢኒያም አድማሱን ቀይቀበሮን አይሆንም ብላ በቃ የማይመጥን ሁሉ ምናምን አይነት ነገር ማብጠልጠል አለ አደለ ማብጠልጠል ለቃላቱ ከዛ ውጭ የሚገልጸው ነገር የለም እነዛ ነገሮች ተከሰቱና እኔ ግን ምን ሆነ አልተሰማኝም ዶክመንተሪው ቀራ ዶኪመንተሪውን እኔ በግል እየሰራውት ነው ከዛ ደግሞ ቀይቀበሮ የሚል የስልጠና ፓኬጅ ያደረግኩት ሰው የትም ቦታ እህልማችን የሚሰጡን ሰዎች አሉ ምንሰራውን የምናደርገውን ነገር አንዳንድ ጊዜ ስራ የሚፈጠር የሚመስለው ሰው በቫካንሲ ይመስለዋል እኔ ቀቀበረው ፓኬጅ ክብራትና ክብራን የተሰጠኝ በሰደበችኝ አይሆንም ባለች ሴት ውስጥ አልፎ ነው እና አይሆንም አይቻልም እዚህ ጋር አይደረግም የሚሉት ሰዎች የስራ ኦፖርቹኒቲ እየሰጧችሁ ነውእና ተጠቀሙ ስለዚህ ሌላ ፓኬጅ ምንድን ያለው ሜንሽነል ነው ካለ ኦልሞስት ጠቅሰናቸዋል የተረሱ ሊኖሩ ይችላሉ ሌላ ዋጋ ተላቸዋል አሁን የምትነግራቸው ከሆነ ዋጋ እስኪ እየተነጋገርንበት ነው ያለ ነው ማርኬቲንጉን እያጠናን ነው ያለ ነው ከተማ ውስጥ ያለውንም ነገር ምንድነው ቅድም ያነሳ ነገር አለ ዋና ጉዳይ አዳራሽ ውስጥ ሞልቶ ሰውን ለሰብስበህ የሆነ ማሰልጠን አደለም እያንዳንዱ ሰው እኛ በወራንበት ጥክ ከዚያም በላይ ቢያስፈልግ ካምፕ አዘጋጅተንለት እያንዳንዱ ነገር ላይ ተጨቃጭቀንበት በቃ ነገሮች በዛ ልክ እንዲሆኑ እንፈልጋል እሱን ለማድረግ የሚያስፈልጉ ነገሮች ኮስቶች እንትን እያሉ ነው ግን ብርክ ብዙ አይደለም ሌላ ኮሚኒኬት ሊያደረጉ የሚፈልጉ እናንተ ማግኘት የሚፈልጉ ሰዎች ምን ምን ቦታዎች ላይ ይችላሉ ምን አይነት ሶሻል ሚዲያዎች ኮሚኒኬሽን ፕላትፎርማችሁ ምን ይመስላል በቅርቡ የጀመር ነው ኦልሞስት ምንም ሰብስክራይበር የሌለው የዩቲዩብ ቻናል አለ አሁን ምንም ሰብስክራይበር የለውም ነገ ብዙ ሰብስክራይበር ይኖረዋል ተነሽ አፍሪካ ብላችው የዩቲዩብ ቻናል አለን የቲክታክም እንዲሁም በቴሌግራምም ሊያገኙን ይችላሉ። በነዚህ መንገዶች ደግሞ መረጃዎችን ቶሎ ቶሎ አፕዴት ስለምናደርግ በቅርቡም ምዝገባ ጀምረን ወደ ስልጠና መግባታችን አይቀርም መጀመሪያ መዘገባ ረዋክ አፎርደብል ነው ነው ችግር የለው እኔ አንድ ጥያቄ ልጠይቅ አሁን እንደዚህ የምታወራቸው ነገሮች ሰዎች ወደ ራሳቸው እንዲመለከቱ ያላቸውን ነገር እንዲያውቁ የሚፈልጉት ነገር ራሳቸው ጋር እንዳለ እንደሆነን የተሰማኝ አሁን ካደረግ ነው ውይይት ማለት ነው እና አንተ አንተ ውስጥ ያለው ነገር ሰውን ማሰልጠን ወይም ደግሞ ሰውን እንደዚህ አይነት ኢንፎርሜሽን መስጠት መሆኑን እንዴት ልታቅቻል ለምን ጋዜጠኛውን አልቀጥልክም እንዳልክኝ ዶክመንተሪ እየሰራ ነው ትያትር ባለሙያ ነ ተስራበት አትስራበት አላቅም እና ሌሎች ነገሮችም ኢንተረስቶችም ሊኖሩ ይችላሉ ምናልባት እና እነዚያ ነገሮች ላይ ለምን አልሰራ ለምን እዚህ ላይ ይመረጥ በጣም የሚገርም ነገር እዚህ አጠገባችን አብሮኝ የሚሰራ ራይን የተከፈለም ሰው ስላለ ለምስክርነትም ቅድም ያልኩም ነው ገደብ አላስቀምጥም ማለት ይህን ነገር የሚሰራው አንድ ስራ ነው እንጂ ብቸኛ የመረጥኩት ስራ አይደለም አሁን ተነሽ አፍሪካን ስናስብ ምን እናስባለን አፍሪካ ጃዝን እናስባለን አፍሪካ ጃዝ ከፖይም ጋር የተገናኘ ማለት ነው እና የአፍሪካን ሀሳቦች ለምን በግጥም አናቀርባቸውም እነሱን ግጥሞች ሜሎዲ ተሰርቶላቸው ሊሆን ይችላል በተለያይ በፋይናርት ሊሆን ይችላል ሰብሰብ ብለን ለምን ሀሳብ አናቀርብበትም ብለን የምናስብበት ፕላትፎርም አለን እየሰራንበት ያለ ነው ጉዳይ አለ ጋዜጠኝነቱም አለ ቲያትር ባለሙያ መሆኑም አለ ከዛም ውጭ የማደርጋቸውም የተማርኳቸውም ትምህርቶች አሉ ግን ምንም ቲያትር የመጀመሪያው የዩኒቨርሲቲ ቆይታ ስለሆነ ነው እንጂ ከዛው ውጭ ያሉት የትኛውም ፔፐር ቫሊዩ ናቸው ማለት ለመማር ስፈልግ የትኛውም ቦታ መማር አለ ብዬ ስለማምን ግን ምንድነው እኔ ራሴን የምትማሩት ካለ ከኔ ብዙ የሚያስተምር ነገር እንኳን አለ ብዬ ባላ ግን የምትማሩት አንድ ነገር አለ ብዬ አስባለሁ ሞገደኝነት አላስነካም በእኔ በራሴ ነገር በምፈልገው ነገር ከመጣህብኝ እናቴ ጋር አቅም አቅምል ማለት ይህን ለማድረግ አይ ይህን መንገድ መከተል የለብህም ብላ የምትወደኝ እናቴ እየለመነችኝ እያለቀሰችኝ ጎዳና ላይ ተኝቻ የትምህርት ቤት እርሰ መምህሬ በርጋ ጠብቆ አንተ የትማደርስም ብሎኝ ቃል ከዛ በጣም ይናደድብኝ ስለነበረ ቅላስ እየጠበቀ አንድ ሽማግሌ እርሰመምህር አስበዋል በልጅነት ዘጠነኛ ክፍል እያለ ሰው የሌለበት ይጠብቅና አንተ የትማደርስም ይለኛል በጆሬ እና እኔ ስማር እኛ ትምህርት ቤት እርሰ መምህር በጀት ፋሲሊቴት የሚያደረግልን ሰው አልነበረም ለእኔ ቅላስ እየጠበቀ በጆሬ እየመጣ አንተ የትም አደርስም የሚል ሪፖርት የሚያቀርብ ሰው ነበረ ግን በእነዚህ ሁሉ ምክንያቶች ብዙ ለመውጣት የሚያስቸግሩ ነገሮች ላይ ሞገደኛ እንደሆነ ያደረገኝ አንድ ምሳሌ አለ እነ ዶክተር በላይ አበጋዝን ታውቋቸዋላችሁ በቃ እነሱ ተወልዳው ካደጉበት ጎረቤት ነው ያደግኩት ሰው ከተወለድኩበት ከዛች ገጠር ከዛች ምንም ከማጠቀም ቦታ ላይ ሰው ከወጣ ወይኖት ይቻላል ይቻላል ይባላል አሁን ብዙ ጊዜ ምንም መጮኩ ያስፈልግም ማራቶን ይቻላል ማራቶን አሸንፋሉ አትልም አይደል ሀይሌ ካሸነፈ በኋላ እኮ ተችሏል በቃ አንድ ነገር ከተደረገ በኋላ ተችሏል ስለዚህ የተቻለን ነገር ማድረግ ምን ያቀታል ቢያንስ ያልተቻለ ነገርን እንደ አዲስ ለመቻል መሮጥ ቢሆን ኖሮ ከባድ ሊሆን ይችላል እና በአካባቢያችሁ በልባችሁ በሀሳባችሁ ኢቭን በምታነቡት መጽሐፍ በምትመለከቱት ሙቪ ሀሳቦቻችሁን ምናባችሁን የሚጋፉ የተለያዩ ነገሮች ሊያጋጥሙ ይችላሉ ለእነሱ ነገሮች በሙሉ ሞገደኛ ሆኑና ለማትመቹት ሰው አትመቹትም ለምትመቹት ትመቹታላቸው ይሁትን ካነበብካቸው መጽሐፎች በጣም ለአንተ ያረጉ መጽሐፎች ምንድናቸው ካነበብኩት መጽሐፍ መጽሐፍ ቅዱስ መጽሐፍ ቅዱስ በቃ አንደኛ ብዬ ሁለተኛ አለትም አይ ግን ችግሩ ምን መሰለ ከመጽሐፍ ቅዱስ ጋር እኔ ጥያቄ ለሰዎች ሪኮመንድ እንታደርግና ብዙ ሰው ላያነቦ ይችላል ሌላ ተከታይ የሆነ ሰው ኦቪስሊ መጽሐፍ ቅዱስን ላያነብ ይችላል እሺ መጽሐፍ ቅዱስን መጽሐፍ ቅዱስን ያልኩበት ምክንያት እኔ መጽሐፍ ቅዱስን የመጽሐፍ ቅዱስ አማይ ብቻ ስለሆንኩ ሳይሆን ቁርአንን እስከ መጨረሻው ቁጭ ብዬ ተምር አጋጣሚ እና የትኛውንም ነገር ለመማር ለማንበብ ይጠቅመኛል ብሎ አስቦት ተጠግቶ መጠየቅ ኃጢአት ሊሆን አይችልም የምታነበው ነገር ማለት የምታምነው ነገር ማለት አደለም አንብበህ ማመንም አለማመን ስለሚችሉ በዚህ አጋጣሚ እንደዚህ አይነት ዋን ራሱ እይታ ያላቸው ሰዎች ካሉ ትንሽ ደፈር ብለው የነገሮችን ግራና ቀኝ ማየት አየህ የሆነ እንድትጓዝ ነገሮች ከየት ተሰርተው በየትኛው መንገድ ቢያልፉ ከአንተ ጎን ያለው ሰው ማን እንደሆነ ይነግርል እኔ ለምሳሌ ከእስልምና አስተምሮት ሊስት አድርጌ የምጠቀምባቸው እስካሁን የህይወት መርህ የሆኑ ጉዳዮች አሉ ግን አሁን ሙስሊም አደለሁም ምን ግን ህይወቴ ይኖራበት የሚጠቅም ነው ወደ ፈጣሪ ያደርሰኛል ሶ እንደዚህ አይነቱ ኤክስፔሪንስ ብንከተል ጥሩ ነው ግን ማንበብ ካሰብን ብናነብ ደስ የሚለኝ መጽሐፍ ስላልከኝ ነው ተፈጥሮንና አካባቢን አንብቡ ከቻላችሁ የመጀመሪያው ማለት እሱ የፔፐር ዋጋ ይጠይቅም። አሳታሚ የለውም እና ኪሳይ ጎዳም ዝም ብላችሁ ዞር ዞር ስትሉ ለምን እንዴት ምናም በሉ እሱ የመጀመሪያ መጽሐፍ ሪኮመንድ ላርጋችሁ ከዛ ውጭ ግን እንደ መጽሐፍ የእኛ ገር ልቦለዶች የእኛ ማህበረሰብ የተጻፉባት መንገዶችን ጠጋ ብለህ ማብጠልጠል ከቻልክ ትልልቅ ናቸው አሁን የቤ አልወለድም እነ ፍቅር እስከ መቃብር ትልቅ ፍልስፍና የታጨቅባቸው መጽሐፎች ናቸው እነሱ እነሱን ቢያነቡ መክራሉ በጣም የቆዩቱን ከስነ ልቦናው ጋር የተያዘ እኔ በጣም መወደው ሰው አለ ሳይመን ሴኒክ ስታርት ዊዝ ዋይ የሚለው መጽሐፍ እሱን መጽሐፍ ቢያነቡት ለምን ብሎ መጀመር የሁሉም ነገር ምክንያት ነው የሚያደርሰው እና ግን ሁሉንም ነገር ስናነብ ደግሞ በቃ የመጨረሻ እውቀት የመጨረሻው ሀሳብ አድርገን ሳይሆን የመጀመሪያው ነገር አድርገን እኛ ምንድን ነው የሚለው ሞቶችን ራሱ ስካይ ሊሚት አይደለም የሚባል ስካይ ዘ ቢግኒንግ ነው የሚለው እና የመጨረሻው ሳይሆን የመጀመሪያው አድርጋችሁ ከየትኛውም ነገር ተነስታቸው አንበጉት አንዳንዱን ለውቀት አንዳንዱን ለወሬ አንዳንዱን ደግሞ ያው ስራ ላ ለመፍጠር አገላብጡት ሌሎች ጥያቄዎች ስላሉ ዶክመንተሪ ምን ያህል ዶኪመንተሪ ይሰርታል? ይ በጣም ብዙ ማለት ብዙ ስልህ አሁን ብጠይቀኝ ግን አሳየኝ ምናምን ብትለኝ አሁን በቅርብ የሰራውት ሁለት ሶስት ሊኖረ እንችላል እንጂ ፋይል የመያዝ ችግር ነበረብኝ ከዛ በኋላም ደግሞ ያው ጦርነት ታውዳሚ አደለ ሰውንም ህይወት ምናምን ያወድማል ብዙ ፋይሎቼ በጦርነት በነበረበት አካባቢ ስለነበርኩኝ ወድመዋል ግን ምንድነው የየቀን ከቀን ስራ በለው ዝም የምታየው ነገር አለ አደለ እሱን ነገእሱን ዶኪመንት ማድረግ እና ሁሉም ሰው ይሰራል ሼር ያደረጉም እንጂ ሁላችንም አለን ያው የራሳችን ዶክመንተሪ የሚያይን ሰው ቢኖር ያው የሁላችንም ላይ ዶኪመንተሪ በትክክል ያንተን አየው ዛሬ ትንሽ ነው ያየ የአንድ ሰዓት መናምን ቢሆን አስቡ ምን ልታይ እንደምችል ሌላ አልጠይቅ የምፈልገው ነገር ምንድን ነው ሶፍት ስኪል ብለ ነበረ ቅድም መጀመሪያ ስትጀምር የተነሳበት ሀሳብ ሶፍት ስኪል የላቸውም ሰዎች የሚፈልጉትን ነገር ለማድርግ እነዛ ሶፍት ስኪሎች ምንድ ናቸው አጠራ አድርገ ኮርስን ብዙ ሳን ወስድብእ ችግር የለውም ይህ እነዚህ ሶፍት ስኪል የምንላቸው ነገሮች ምንድነው በምን ታደርጋለ ስትባል ይሄ የምትለው ነገር ማለት ነው ያስፈልግል አሁን ብዙ ሰው አንዳንድ ጊዜ ስለ ሶፍት ስኪል ስጠይቀው የተማርበትን ትምህርት ይነግራል በጣም የሚያናድ ነገር ሶፍት ስኪል ምንድነው ሲቪል ኢንጂነር ነኝ ይል ከዛ ማለት አይ ይሄ ሙያ ያለኝ ይህን ምናምን ይላልና እና ለሱስ ምንድነው ስትለው ሰርቲፋይ የሆነበትን ነገር ነው የሚያቀርበው በእኔ ይታ በእኔ አገላለጽ ግን ሶፍት ስኪል የምለው አንድን ነገር ለማድረግ የተነሳበት ጉዳይ አለ ስለዛ ነገር ዲፕ እየጠየክ በጣም በጥልቀት እያደረከው በጣም በጥልቀት እያሰብከው የምትጓዝበት የትኛውም አይነት ጉዞ በቃ እሱ ሶፍት ስኪል ሌላ ምንም የለው በጥልቀት ታደርገዋለህ በጥልቀት ታስበዋለህ በጥልቀት ፊድባክ ተወስድበት ስለምታደርግ የትማርበት ስለተማርክበት ሌላ ቀጥሎ የምታደርግበትን ታቅድበት እንደዚህ አይነት ምልልስ የሚመላለሱ ሰዎች ሶፍት ስኪል አላቸው እዚህ እዚህ ብለን ልናጠባው አንችልም አሁን ቦርደር እንዳናስቀምጥባቸው ማለት እንዲህ የሚያደርጉት ነገር ካለ ለእኔ ሶፍት ስኪል መጀመሪያ ጭንቅላቸው ውስጥ የተፈጠረው ሶፍት ስኪል ግን ስራ አፕ ላይ ስታደረግ ሶፍት ስኪል ምንድል ነው ስትባል ኮሚኒኬት አረጋለሁ ከሰው ጋር ኤክሴል ይችላለሁ ማይገናኙ ነበር ምርጥ ነገሮችን ነው ሰው የሚነግረና ሶፍት ስኪል ስትለው አንድ ጊዜ ሀየር እያደረግ ሶፍት ስኪል ምንድን ነው ምናምን ብለን እንደዚህ እየጠይቅናት ዌል ኮሚኒኬትድ ሊሆን ሰው ነ ምናምን እያለች እየነገረች ነበርና ሻይ ታደርጋለች ሰቦን ያታወራንን እኛ ኮሚኒኬት ለማድረግ ተቸግረናል ሁሉ ከእሷ ጋር ለዛ ነው በጥልቀት የምታሰው የምታደርገው ለማለት ይፈለጉ አሁን ስን ሰው ነው ያለው እናንተ ክር ውስጥ እኛ ክር ውስጥ ላይ ወደ ሰባት ሰው አለ ሰባት ሰው ከአንተ ውጭ ስልጠናውን የሚሰጠዋለ ወይም እንደዚህ ኮርሱ ላይ የሆነ ሰው ቲዮቲ እያሰብነው ነው ቲዮቲ የምናስበው ግን በአንድ አመት ከስድስት ወር ውስጥ ላይ ቤስት በቃ ትሬነሮችን ማግኘት እንችላለን ብለን እናስባልቤዚክሊ ጨርሻ ያሉ ጥያቄ እናንተ ከሌላችሁ ንግ ማጠቃለል የምትፈልገው ነገር ካለ የረሳ ነው ነገር መነሳት የነበረበት ኮንሰፕት ካለ ማጠቃለል የምፈልገው በመጀመሪያ ብሩክን እኔ ነኝ ኮንታክት ያደረግኩት ጋብዙ ብዬ ነው የመጣሁት ተመልካቾች ጋብዘውኝ አደለም እና ግቢት እንደምናደረግ አናቅ ብለን ጋብዙ ብለ ስትመጣ ደግሞ አንዳንድ ጊዜ በእኛ ሀገር የተለመደ ሁኔታ አለና ሰው የሆነ ደረጃ ላይ ደርሶ ስልክ ምናም ተጨናንቆ ኢንቫይት ሲደረግ እንጂ የሆነ ስታርታፕ ላይ ሆነ ጋብዙ ምናም እኔ ለብሶች ምናም እንደዚህ ይልቃሉ ችግር የለብኝ ለማንኛውም ሰው ሀሳብ ማካፈል ምንም ሌላ ነገር የለም የምታካፍሉ ሀሳብ አለሁ ነው ጥያቄው እና በዛ ልክ ትረስት ስላደረጋችሁኝ ከልብ አመሰግናለሁ በመጀመሪያ ቀጥዬ ማስተላለፍ የሚፈልገው መቼም ስለሰው ሰው እያወረን አደለ አሁን ያለበት የሀገራችን ሁኔታ ይመለከተናል ያገባናል እና እኔ ከየትኛውም ፖለቲካ ፓርቲ ጎን አደለውም ከየትኛውም ምንም አይነት አመለካከት የለኝም ግን ፕሊስ የሰው ልጅ በሰላም ወጥቶ በሰላም ገብቶ ተፋቅሮ ተከባብሮ የሚኖርበትን ነገር ለማድረግ እያንዳንዳችን በሰው ሊሆን ይችላል ክፉ አለማድረግ ራሱ አንድ ትብብር ነው እኔ ራሴን ሃላፊነት ከተወጣው ሩክ ከደገመው ኮሌክቲቭ ፓወር የሆነና ኮሚኒቲ ይፈጥራል በዚህ መንገድ ሂደን ሀገር ማዳን ቢያቅተን ሰውን እናድን ድን የለም ሰው ከዳነ ሀገርም አንኩርም አለምን ትድናለች እና በዚህ ሰዓት ደግሞ በተለያየ ሁኔታ ውስጥ ላይ በግጭት ባሉ ቀጠናዎች ሁሉ እግዚአብሔር ሰላሙ እንዲያወር ምኞቴ እናመሰግናለን እኛም እዚህ ድረስ ስለመጣ ስለጠየክም በጣም እናመሰግናለን አይ በቀጣይ ደግሞ ስራዎችን ሰርተ ሰዎች ተመዝግበው እንዳልኩ ብዙ ሰዎች ከአንተ በኋላ ፈርተው ብሩክም ተመዝግበ አንተ ጋር ተመልሰ የምትመጣበት ተመዝግቧልስቲነውስቲነውቀረው ተመልሰ መተ ደግሞ ያገኘቸውን አዳዲስ ኤክስፒሪንሶ ሼር የምታደረገን እንፈልጋለን ንዩ በጣምአመሰግናሉ በጣም